የናሁ ቴሌቪዥን የሐሳብ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንዲት ለየት ያለች በተግባሯና በስራዋና በጥንካሬዋ ብዙዎች ግን የሚያውቋት ኢትዮጵያዊት ከዓመታት በፊት በኢትዮጵያ ቴሌቪዥን ዜና አንባቢ የነበረች አሁን ደግሞ በኢትዮጵያ ቴሌቪዥን በሚተላለፍ ነጋድራስ ፕሮግራም ላይ ዳኛ በጣም ጠፍታብኝ በልቤ ባዝንባትም ጠፍታ መምጣቷ የሚያስደስት ነገር በመሆኑ ዛሬ እንግዳ አቅርቤ አድርጌ ማቀርብላችሁ የአሸር ቤት ሁለተኛ ህትመት መጽሐፍ ጸሐፊ ወይዘሮ ሀውለት አህመድ ነው። እንኳን ደስ አለሽ ዶክተር ሀውለት አህመድ ለመባል በመብቃትሽ እና አፍተር ፒኤችዲ የመጀመሪያውን ኢንተርቪው ከኔ ጋር በማድረግሽ በጣም ከፍተኛ ደስታ ይሰማኛል። በድጋሚ እንኳን ደስ አለሽ። አመሰግናለሁ ኤልያስ። ውድ ጊዜሽን ጨርሰሽ እንግዲህ የዚህ የዲፌንሱ ጊዜ ነው፣ ጠፍተሻል እና በጣም ይሄንን ቃለ ምልልስ ለማድረግ በመፍቀድሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋና እናቀርባለን። የመጀመሪያው ለፒኤችዲ ስለሆነ ነው። አንተንም አመሰግናለሁ። ተመልካቾች እንግዲህ ቆይታችን ጥሩ እንደሚሆን ጥሩ ነገር እንግዲህ እንደሚከታተሉ ተስፋ አድርጋለሁኝ። አብረውን እንዲቆዩ እኔም እጋብዛለሁ። በጣም አመሰግናለሁ። አየሽ፣ የሜዲያ ልምድ ካለ ሰው ጋር ቢሆን ስራው በጋራ ነው። በጣም ጥሩ ነው። እንግዶቼን ከቅርብ ጊዜ ወዲህ በጣም የሐሰት ማስረጃ በመብዛቱ ያልተማሩ ተምረናል በሚሉ ፌክ ዲግሪ፣ ፌክ የትምህርት ማስረጃ፣ ይሄ የሐሰት ዘመን በዝቶበት ስለሆነ እንግዶቼን ሳቀርብ እነሱ ኦፊሻሊ የሰጡኝን የትምህርት ደረጃቸውንና ዝግጅታቸውን ልምዳቸውን አስተዋውቃለሁ። እንግዲህ ዶክተር ሀውለት አህመድ በሽር በደብረ ብርሃን ከተማ ተወልዳ አንደኛ መለስተኛና ሁለተኛ ደረጃ ትምህርት ቤቷን ደብረ ብርሃን የጨረሰች የመጀመሪያ ዲግሪዋን በአካውንቲንግ ጅማ ዩኒቨርሲቲ በወርቅ ሜዳሊያ ተሸላሚነት የጨረሰች ሁለተኛ ዲግሪዋን በአካውንቲንግ ማህራሽ ዩኒቨርሲቲ ኦፍ ማኔጅመንት ዩናይትድ ስቴትስ ኦፍ አሜሪካ በሜዳሊስትነት በድጋሚ የጨረሰች እንዲሁ ፒኤችዲም ከኢንተርናሽናል ኢስላሚክ ዩኒቨርሲቲ ኦፍ ማሌዥያ በላከችልኝ ጊዜ ካንዲዴት ነበረች። አሁን ጨርሳለች። ያው በስራ ልምድን በሚመለከት ቺፍ ኤግዚኪቲቭ ዳይሬክተር የበጀት ፋይናንስና ትሬዥሪ አዲስ አበባ ዩኒቨርሲቲ፣ በተለያዩ የግልና መንግስታዊ ባልሆኑ ተቋማት በኃላፊነት፣ በተለያዩ ከፍተኛ ትምህርት ተቋማት በመምህርነት፣ አሁንም በአዲስ አበባ ዩኒቨርሲቲ ስኩል ኦፍ ኮሜርስ መምህርት፣ እንደዚሁም ሰርቲፋይድ የሸሪያ ፋይናንስ አማካሪ ነች ዶክተር ሀውለት። ከእድሜሽ ጋር እዚህ አሸር ቤት ካየሁሽ ጊዜ ጀምረሽ እነዚህ ነገሮች ሁሉ ሳይ ብዙ ነው የሰራሽው። በጣም ነው ብዙም ከእንግዲህ አላህ እድሜ ሰጥቶሽ ብዙ ትሰሪያለሽ ብዬ አስባለሁ። እስኪ አሸር ቤት እንዴት ተጸነሰ? አመሰግናለሁ ኤልያስ። በቅድሚያ ለምስሉ ጥራት በጣም ይቅርታ ጠይቃለሁኝ። ያለሁበት ቦታ ብዙም ላይት ያለው ቦታ አይደለም ያለሁት እና ትንሽ ፍዝዝ ስላለ በጣም ይቅርታ ጠይቃለሁ። አይደለም፣ በሚቀጥለው በደንብ እናስተካክለዋለን እናስተካክላለን። አሽር ቤት በመጀመሪያ ነገር አሽር ቤት ራሱ ያው ብዙ ብዙ የተወሰነ ቦታ ብቻ ነው አሽር ቤት ብለን የምንጠራው ይሄ ቁርአን የምንቀራበትን ቦታ ማለት ነው። ቁርአን የምንቀራበትን ቤት አሽር ቤት ብለን የምንጠራው የተወሰነ ቦታ ነው እና አንድ ጊዜ ረመዳን ላይ የዛሬ ዓመት ከምናምን ላይ ከእንትን ጋር ከምንድን ነው ይሄ ከኢንፍሌሽን ጋር ተያይዞ በጣም ኢንፍሌሽኑ በሆኑ ዓመታት ጊዜ ውስጥ የት እንደደረሰ በቃ እያሰብኩ ቁጭ ብዬ እየተገረምኩ በዛ ነው በቃ ትዝ ያለኝ። ምክንያቱም ቁርአን ቤት በምንቀራ ጊዜ ለወር የሚከፈለው 1 ብር ከ50 ነበር፣ ለአንድ ተማሪ ለአንድ ደረሳ ማለት ነው። አንድ ቁርአን ለሚቀራ መጀመሪያ 1 ብር ነበረ። ከዛ ያው ኑሮ ተወዶ ከፍተኛ ጭማሪ ተደርጎ ማለት ነው 50% ጭማሪ ተደርጎ 1 ብር ከ50 የነበረ ጊዜ ራሱ የነበረ ረብሻ ትዝ ይለኛል። እና ከዛ 1 ብር ከ50 ትምህርት ወሩ ሙሉ እንማር የነበረ ገንዘብ ደግሞ መክፈል የማይችሉ ደግሞ ያው በነፃ ያስተምራሉ አሽር ጌታዎች እና ያ ትዝ ብሎኝ ነው በቃ ዝም ብዬ የሆነች አንድ አንቀጽ አጭር ጽሁፍ ዝም ብዬ ጻፍኩኝ ፌስቡክ ገጼ ላይ ማለት ነው። እንደዚህ ቁርአን ቤት ስንቀራ እንደዚህ እንደዚህ ደብረ ብርሃን ብርዱ እንደዚህ ምናምን የሚል በጣም አጭር ነገር ነው እና ያን ያህል ገላጭም ነገርም አይደለም እውነቱን ለመናገር። ከዛ ሰው
የኔ ጓደኞች ማለት ነው፣ ፌስቡክ ላይ ወዳጆቼ በቃ የሆነ በጣም ደስ ሲላቸው አየሁኝ። በቃ በዛች ጽሁፍ ይሄ እንደዚህ ይሄን ያህል ኢንትረስቲንግ ነው እንዴ ብዬ ከዛ ማስታወስ ጀምሮ ማለት ነው የአሽር ቤት የቁርአን ቤት ህይወታችንን ማለት ነው። በጣም ብዙ ስለነበረ ብዙ አመትም ስላሳለፈን እጅግ በጣም ደስ የሚል የልጅነት ጊዜም ስለነበር ከዛ አንዳንድ እያልኩ ማጋራት ጀመርኩ ማለት ነው ፌስቡክ ላይ። እና በቃ የሚጎተጉቱኝ ሰዎች ብዙ ስለነበሩ ስጽፍ በዛ በቃ እየሰፋ እየሰፋ ሲሄድ ለምን መጽሐፍ አይሆንም ብለን ያው አንዳንድ ጓደኞቼ አግዘውኝ እዛው ፌስቡክ ላይ በደንብ የምንግባባቸው ከዚህ በፊት አብረን የተማርን ልጆች እንደዚህ አግዘውኝ ሊታተም ችሏል ማለት ነው። በጣም አመሰግናለሁ። እንግዲህ ዶክተር ሀውለት በጣም የገረመኝ ነገር ምን መሰለሽ? ለመጀመሪያ ጊዜ ነው እኔ ያው የክርስትና እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። ሙስሊም ጓደኞች አሉኝ። ጨርቆስ ነው ያደግኩት። እኛ አካባቢ ግን አሸር ቤት የለም አላቅም። እና በጣም ልክ የሚገርም የቄስ ትምህርት ቤት ሌላው ባላንስ ነው። የቄስ ትምህርት ቤት ሌላው ባላንስ ነው። የግርፊያው አይነት፣ የትምህርቱ አይነት፣ ይሄ የሚጮኸው አይነት እና በጣም በሚገርም ደረጃ ነው አሸር ቤቱንና የደብረ ብርሃን ባዮግራፊ ነው ብዬ ነው የማስበው። ይሄ መጽሐፍ እንደሱ ተሰምቶ ሲሆን የጻፍሽው? እውነቱን ለመናገር እንግዲህ ኤልያስ ያው እንዳነበብከው ማለት ነው እንደወረደ ነው በቃ የተጻፈው። የተለየ የተጠቀምኩት ምንም አይነት እንትን የለም። በቃ ትዝ የሚለኝን ነገር ስጽፍ ከከተማው ልትነጥለው አትችልም ማለት። ቁርአን ቤት ስንሄድ ካልክ መንገዶቹ ይኖራሉ። የተለያዩ እያለፍናቸው የምንሄዳቸው መስሪያ ቤቶች፣ የግል የመኖሪያ ቤቶች፣ ሙዚቃ ቤቶች፣ ምናምን መናኸሪያዎች እና ያንን እግረ መንገድ እነሱን ማስፈሪያ አይቀርም። ያኔ የነበረው ማለት አሁን ያኔ የነበረው አሁን የለም ኦልሞስት ብዙዎቹም የሉም እና እግረ መንገድ ሲጻፍ ያው የደብረ ብርሃን ደብረ ብርሃን ራሷ ገባች ማለት ነው እዛ ውስጥ ቁርአን ቤቱን ለመጻፍ በተሞከረ ሂደት ውስጥ ማለት ነው። ስለዚህ ያው የደብረ ብርሃንም የቁርአን ቤቱም ያው አንድ ላይ ነው ማለት ነው የተጻፈ። አዎ፣ አይ ጥሩ ነው። እኔ አሁን አሸር ቤት ውስጥ ታደርጉ የነበሩት እኛ ውሃ ይሰጡ የነበሩ ሴትዮን እትዬ ፓርክ ነበርኩ። ላይ እንኳን አስታሶ ቁጭ ብለው ይሰሩት የነበረው ትምህርት ቤት ያ ሳማ በሙሉ የሚታይ ነገር ነው። የምታደርጉት ነገር የፓስቲ ቤቱ ሁኔታ፣ 52ቱ የደብረ ብርሃን ጋሪዎች፣ የፈረሶቹ ሁኔታና ሪሊ በጣም ለዲቴሎቹ አይን ነበረች። በዛ ላይ በጣም የገረመኝ ነገር በጣም በጣም በሚገርም ደረጃ በሰፈሩ ውስጥ በጣም ወደ ሞገደኝነት የሚያደላ ባህሪ ነበረች። እንዴት ነው ይሄ በተለይ በሴት ላይ በጣም ያልተለመደ በጣም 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 አመፅ በማነሳሳት አልደፈር ባይነት፣ በትምህርትም በጉልበትም እኩል ጎበዝ ነበርሽ በኃይልም እና እንዴት ነው ይሄ? እኔ እንጃ በእውነት ግን ያው እኔ አያቴ ጋር ነው ያደግኩት እና አዎ በጣም የበዛ ነፃነት የነበረኝ ምንም በቃ ምንም ስራ ማልሰራ ጀስት በቃ ቁርአን መቅራት፣ መጫወት፣ ትምህርት ቤት ደግሞ ስንገባ ያው ወደ ትምህርት ቤት በቃ መሄድ፣ ከዛ ውጭ የተለየ ነገር እንትን ስለማንል በቤት ውስጥም ያው እንትን የለብንም ማለት እኔ በተለይ እኔ አያት በቃ ይሄ የማስፈራሪያ የምናምን እና በጣም ነፃ ሆነን ከማደጋችን የመጣ ይመስለኛል። በጣም ነፃ መሆንና ሰፈር ውስጥ ካሉ ያው የኔ እድሜ ኩዮች ከኔም ከፍ የሚሉ ከኔም የሚያንሱ ልጆች ጋር በጣም የጠበቀ ጓደኝነት የጠበቀ ቁርኝት የነበረን ሲሆን እንግዲህ በጨዋታውን በመማማሩ በሁሉም ሂደት ላይ በቃ ኦቨር የነበረኝ ነፃነት ይመስለኛል እንደዛ ያደረገኝ ማለት ነው። ማለት እንደገለጽከው ያልተጠበቀ ነው የእውነት። እንደው ግልጹን ብነግርሽ እንደው ይሄንን መጽሐፍ የሚያነቡ አንባቢዎች እንደሚረዱት ገምታለሁ። አባትሽ ጋር ሄደሽ ወደ ከሚሴ ሄደሽ ልክ ነገር ወንዝ ውስጥ ነገር ብድግ ብለሽ 12 13 ዓመት ልጅ ሆነሽ ወደ ዋና ልብስሽን አውልቀሽ ስትገቢ አገር ነው የደነገጠው። በዛ ሁሉ አድርግና አታድርግ መካከል ይሄ ነፃነት አሁንም ያስደነግጣል እንኳን ያኔ እና እንደው እንዴት ነው ይሄ ነፃነት? በጣም ከባድ ነው። ከዛ በኋላስ እንደው እንደ እርግቦቹ ክንፍሽ ሊነቅሉሽ አልሞከሩ? ይኖራል በእውነት ግን ይኸውልህ፣ እዛ አሁን በተለይ ደብረ ብርሃን ከተማ እንደንትን አይደለችም። በቃ በጣም የሰለጠነች ከተማ ነች ማለት እርግጥ ነው። ከ400
500 እንደዚህ ዓመታት በፊት አጼ መቀመጫ እኮ የነበረችም ናት አጼ እኮ ዘርዓ ያዕቆብ የንጉሠ ከተማ ነው እኮ እሱ ነገሥቷ አጼ በኢትዮጵያ ዘርዓ ያዕቆብ ታሪክ ውስጥ። የሆኑ የስልጣኔ ምልክቶች በደንብ ያሏት ከስልጣኔ ሁሉ ደግሞ ማለት ነው በቃ ምንም እዛ አብረን በምን በማለት በመኗኗር ሂደታችን ማለት ነው እንግዲህ በብዛት የክርስትና እምነት ተከታዮች ናቸው ያሉት። ጥቂት ሙስሊሞች ነው ያለን እንደው እንደ ምሳሌ እና በቃ ከዚህ በላይ ስልጣኔ የለም። እንግዲህ ምንም እንትን ሳይስ ማለት በጣም ማይኖሪቲ ልትለው አትችልም፣ ግን በጣም ጥቂት ሙስሊም ኦልሞስት ሁሉም ክርስቲያኖች ያሉበት ከተማ ላይ በጣም በፍቅር የኖርንበት ከተማ ከዚህ በላይ ስልጣኔ ያለ ልትል አትችልም። እና ነፃ ሆነህ እንድታድግ አንደኛ የምትኖርበት ማህበረሰብ የምትኖርበት አካባቢ በጣም ወሳኝነት አለው እና ደብረ ብርሃን ላይ ያለ ልጆች አብዛኞቹ ተመሳሳይ ነን ብዬ ልወስድ እችላለሁ። በተለይ የኛ ሰፈር ለምሳሌ በአዲስ አበባ ብታየው መርካቶ፣ ፒያሳ ወይ ምናምን መርካቶ ልትለው አዎ፣ ትችላለህ። በጣም በጣም የእኛ ሰፈር እንደዛ ልትለው ትችላለህ። መሀል ላይ ነው፣ ገበያ ውስጥ ነው፣ እጅግ በጣም በቃ ሞቅ ያለው በቃ ሴንተር ላይ ነው ያለ ነው እና የ07 ነው የሚባለው ሰፈሩ እና የዜሮ ሰባት ልጆች ራሱ ከተባለ በቃ የለም የሆነ የተለየ የራሳችን ክብር ነበር እና ሰፈሩም ሊሆንም ይችላል ብዬ አስባለሁ። ሰፈሩ አካባቢው ትንሽ የከተማም እንደዚሁ ሁኔታ እና ያው በአያት የማደግም እንዲሁ ባህሪም ራሱ አስተዋጽኦ አለው ብዬ አስባለሁ እንደዛ አይነት ባህሪ ለማዳበር። አንድ ሌላ ኢንትረስቲንግ ነጥብ ያነሳሽ እንግዲህ ደብረ ብርሃን ከነ አጼ ዘርዓ ያዕቆብ ጀምሮ እንግዲህ እንደ ኢትዮጵያ ኦልሞስት እንደ መናገሻ የመንግስት መቀመጫ የነበረ ነው። ዲዝ ኦልደስት ቸርቾች ደብረ ብርሃን ቅድስት ስላሴን ይመስላል። ከጎንም ቅዱስ ጊዮርጊስ አለ። የእናንተም እዚህ የመርካቶ ሰፈር አለ። በጣም የገረመኝ ነገር ቁራንም እየጠራሽ አንድ ትንሽ ንግድ ላይ በጣም የምታዘወትር ጓደኛሽ ላይ በጣም በልጅነት እንግዲህ የዛሬ 40 50 ዓመት ገደማ አስታውስ የነበረውን መዝሙር ሳይሆ ነው የደነገጡት። ድንግል አልቻለችም እንባዋ ልትገታ፣ በመስቀል ላይ ሆኖ ልጇ ስትገላታ ለክርስቲያኗ መዝሙር እያጠናሽ እንድትዘምር ሪሄርስ እንድታረግ ተረጃት ነበር። ከዚህ በላይ እንግዲህ በአብሮነት ለደብረ ብርሃን ልጅነት ለዛ አካባቢ ተወላጆች ልጅነታችሁ ብቻ ነው የሚበቃው፣ ሌላ ምንም ነገር የለውም። እና ይሄ በጣም እስኪ እንደው በዚህ ላይ እንዴት ይሄ ነገር እንደተጀመረ እንደ እሷስ ቤተሰቦች ሁኔታ፣ የአንቺስ ቤተሰቦች ሁኔታ፣ የሌሎቹስ ሁኔታ እንዴት እንደነበር በዚህ ላይ እስቲ አንድ ነገር በይኝ። እኛ አካባቢ ለምሳሌ የእኛ ሰፈር ላይ ጥቂት ሙስሊም ፋሚሊዎች አሉ። አብዛኞቻችን የአርጎባ ቤተሰብ አርጎባ ብሔረሰብ ቤተሰቦች ነን አብዛኞቻችን እና እንደውም አብዛኛው ሙስሊም ያለው እዛው አካባቢ ነው። አሁን ያልኩህ የእኛ ሰፈር ላይ ወደ ሌላው እንደዚህ ራቅ እያልክ ስትሄድ እንደውም ብዙም የለም እና የነጋዴ ቤተሰቦች እዛ አካባቢ ነው ያለ ነው። ሆኖም ግን ዙሪያውን ስቲል ማለት ነው ለምሳሌ ወደ ግራብ ብቆጥር ኦልሞስት ከብዙ ቤተሰብ ድረስ ክርስቲያኖች ናቸው። ወደዚህም ወደ ቀኝም ብቆጥር እንደዛው እና በዚህ በስተቀኝ በኩል ጎረቤታችን አሉ እና አንድ ልጅ ነች ያለቻቸው። እሷ ደግሞ እንትን ትማራለች ሰንበት ትምህርት ቤት ጊዮርጊስ ማለት ነው። ይሄ ጊዮርጊስ ቤተ ክርስቲያን አሁን ያልኩ 07 ሰፈር እዛው ነው የሚገኘው በጣም በቅርብ ርቀት ማለት ነው እና እዛ እየሄደች ትማራለች። ግጥም እየጻፈች ትመጣለች። ይሄ ሽብሻ ሁሉን ነገር ሰንበት ትምህርት ቤት ያለውን ነገር በሙሉ ትማራለች። እሱን ስትለማመድ እኔ በደንብ አያለሁ ማለት ነው። ቁጭ ብዬ ያው እዛው አብረን ስለሆነ የምንኖረው ምንም እንትን የማይል ነገር አይደለም። በቃ በደንብ እናስተውላለን እና ዜማ ላይ ትንሽ ዜማ ትንሽ ደከም ትላለች እና ያንን ልክ የያዘችውን መዝሙር ይዛ ስትመጣ አብረን እንላለን ማለት ነው። ከኔ ጋር እኔም አብሬ አጠናለሁ ከእሷ ጋር። ከዛ ያው ሊጠፋት ስለሚችል እሱን አስታውሳታለሁ ማለት ነው። ልክ ሲጠፋት ይሄ ብቻ በጣም ብዙ መዝሙር እችል ነበር። ያው ከጊዜ ብዛት ረስቸው ነው እንጂ በደንብ በቃ አብረን እያልን ከዛ እሱን እንደ ማስጠናት በለው እንደዛ አደርጋለሁ። እሷ ደግሞ ያው እንደ ምንድን ነው በተለዋጭ አንዳንድ እንትኖችን ለምሳሌ ፀጉሬን ልትሰራኝ ትችላለች ለምን ማለት ነው፣ ወይ ትሰራለች? እንደዚህ አይነት ነገር እና ብዙ ጊዜ መዝሙሩን የምናጠናው በዚህ ሁኔታ ነው። እሷ ሰንበት ትምህርት ቤት ተማሪ ነበረች እና ያው ሳላስበው እኔ ብዙ መዝሙር እችል ነበር፣ በጣም ብዙ መዝሙር አውቅ ነበር።
ጥሩነቱ ተብሎ አሁን ይሄ ፖለቲካዊ የተለያዩ ነገሮች ረባበሹት እንጂ የሪል የህብረተሰቡ ነጸብራቅ አሁን በአንቺና በጓደኛች መካከል ያለው ነው። እነዚህን ሁሉ መዝሙሮች ስታጠኝ እሷ ምንድነች እኔ ምንድነች አይደለም፣ አቅም ተገማምታችኋል። አንቺ ደግሞ የትምህርት ችሎታሽን በደንብ በአግባቡ ወደ ገበያ ማውጣት ትችያለሽ። አሸር ቤትም እያለች ትንሽ ጉቦን ቢጤ ሳትቀማምሽ አትቀሪም። እዚህም እንግዲህ በፀጉር ስራ ፀጉር መያዣም ሁሉ ነገር እያመጡልሽ ነበር እና ቀላል ነገር አልነበረም። አንዴ እንዲያውም ሁለተኛ ከእንግዲህ ፀጉርሽን የሚሰራልሽ ፈልጊ ብለሽ አብቃቅተሽ ሁሉ ጊዜሽን በዓሏን በዓልሽ አድርገሽ የእሷን ችሎታ ሞልተሽ ውስጧ የሚፈልገውን ነገር በጤናማ መንገድ ነበር የሞለሽላት እና ይሄ ነገር ቀላል ነገር አልነበረም ለእኔ ከተራ ጓደኝነትና የሹርባ መሰራራት ውጭ ነው ልክ ነው። እና ደብረ ብርሃን ይህንን የመሰለ ነገር አኮሞዴት አድርጋ የቆየች አላቅም ነበር። ራሱ አሁን ምድሽ ብዙ ሳይዘብል ነበር ያላቸው የሙስሊም ወገኖቻችን እንዳሉ በእንዲህ አይነት በፍቅርና በህብረት መኖሩ ራሱ በጣም ነው የሚገርመው። ሌላ እስኪ ወደ አሸር ቤት ከመውሰድሽ በፊት ካራክተር ናቸው አያትሽ፣ በጣም ይገርማሉ። የማይችሉት ነገር የለም፣ የማይሰሩት ነገር የለም። በጣም ደስ የሚለው እዛው ኖረው ረጅም ጊዜ ቁጭ ብለው ሲወጡ ሰፈር በምልክት ነው፣ ሰፈር ግር ይላቸዋል። እውነት ለሚሰጡት ነው። ማህበራዊ አገልግሎት በሙሉ ክፍያ አይቀበሉም። ይሄ ደግነት እንዴት ነው? ህብረተሰብ ውስጥ እንዴት ነበር የሚረዳው? የሚገርመው ነገር ያው አሸር ቤት እንግዲህ የኔ አያት በጣም የተለየች መስሎኝ ነበረ። አሁን ያን እንደዚህ ደብረ ብርሃን አካባቢ አሁን በተለይ አሁን በእኛ እድሜ ከኛም እድሜ ትንሽ ወደዚህ ማለት ልጅ የሆኑትም ከኛ በፊት የነበሩት እንዳሉ ሆነው ማለት ነው። በጣም አያቴ እጅግ በጣም ሲበዛ ዝነኛ ነች። ከተማው ላይ በደንብ የምትታወቅ ማለት ነው። በቃ በሐኪምነቷ ይሄ በብዙ በቃ ብዙ ልጆችን በማዋለዷ የሕክምናው ጉዳይ የስነ ልቦና ራሱ በቃ የምትገርም ሰው ናት። እና በኋላ ላይ መጽሐፏን ያነበቡ አንዳንድ ጓደኞቼ ወይም የማላቃቸው ሌሎችን መጽሐፉን ያነበቡ በየአካባቢያቸው ያ ስላሉ ሰዎች እንደዛ ነግረውኛል። በጣም እንደዚህ አይነት በጣም ብዙ የኢትዮጵያ ክፍል ነበሩ የኔ አያት። ያው እንደ ምሳሌ ትቅረብ እንጂ እዚህ ላይ እንደዚህ አይነት ሰዎች በጣም በብዛት ነበሩ፣ በእውነት አሁንም አሉ። እና የኔ አያት በቃ አንድም መታወቂያው ይሄ ነው። አታውቀውም ከተማውን። ደብረ ብርሃን እንግዲህ በጣም ጠባብ ከተማ አሁን ነው ትልቅ የሆነችው እንጂ አሁን እኛ ቁርአን እንደዚህ በምንቀራበት ጊዜ በጣም ጠባብ ከተማ ነበረች። 9 ቀበሌ ነው ያላት። ስምንቱ ዘጠነኛው ቀበሌ እንደውም ራቅ ያለ ነው። ቀበሌዎቹም ትንንሽ ናቸውና ወደ ቀኝም ወደ ግራም ብትሄድ ቶሎ የሚያልቅ ከተማ ነው። አጭር ነው በቃ እንትኑ፣ ብዙም ትልቅ ከተማ አይደለም። እንደዛም ሆኖ ግን ደጁን ስለማታውቀው ወደ ቤቷ አመጣለሁ ብላ ወደ ሌላ ከተማ ወደ ሌላ ለምሳሌ ወደ ጠባሴ ለምሳሌ ልትሄድ ትችላለች። ወደ ቀበሌ 9 ጊዜ ወደ አዲስ አበባ መስመር ልትመጣ ትችላለች። እና አንዳንድ ጊዜ ሰው በጣም ብዙ ጊዜ ሰው ነው የሚመልሳት ብለህ አታምንም። በቃ አታውቀውም ከተማውን። አንዳንድ እንደዚህ አይነት ጊፍት መቼም ከፈጣሪ ነው የሚሰጠው። በቃ ማለት ይሄ ያሁን ሁላ የማከም ጉዳይ ለሕክምና የመስጠት ከየት ነው የመጣው ሲባል በጣም የሚያስገርሙ ከቤት ውስጥ ማትወጣ ሴት ዝም በቃ ልጆቿን በማሳደግ ላይ የነበረች ውጭውን የማታውቅ ሰው እንዴት ነው ይህን ሁላ ነገር ልትችል የቻለችው የሚለው አስገራሚ ነው። ለእኔ በጣም አስገራሚ ነው። ግን ከሌሎች ደግሞ ጓደኞቻችን ምናምን ስንሰማ ተመሳሳይ ለካ በጣም ብዙ አሉና እኔ መጠናት ሁሉ አለበት። እንዲ ከየት ነው ይህን እውቀት ያመጡት የሚለውን አንዳንድ ኤግዛክትሊ ሰው ቢያጠናው፣ የምር ቢያጠናው ደስ ይለኛል። ሀው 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 በቃ አሁን አፌ ላይ ነው የወሰድሽው። እሱ ነው በጣም የሚገርምህ አሁን አንድ ቀጥይ አንድ ሰፈር ውስጥ ይሄ እርግዝናቸው አሁን እርግዝና ማለት ኖርማል የጽንሱ አቀማመጥ ጥሩ ሆኖ ምንድነው ማዋለድ እንደዚህ ምናምን ነገሮች በደንብ ነበሩ። አቀማመጡ ራሱ ልክ ያልሆነው በእውነት ነው። እኔ በደንብ በቃ ማለት ሲያወሩ በደንብ የምሰማው ብቻ ሳይሆን አናግሪያት ነበረ ራሱ ይሄን መጽሐፍ ከመጻፌ በፊት እንደዛ ሆና የወለደችውን ማለት ነው። የጽንሱ አቀማመጥ እንደዚህ ወደ ጎን ይሁን ምናምን እንደዚህ ሆኖ ጽንሱን አስተካክላ እንዴት እንዳወጣችው ማለት ነው። ምንም ሳትሆን በሰላም እንደወለደች እዛ ደረጃ ድረስ የተለየ አይነት እንትን ስለ እንትን እዛ መጽሐፉ ላይ አልጻፍኩትም እንጂ የሚገርም ነገር
ይሄ ሰፈር ውስጥ ምናምን እንትን የሚሉ ምናምን እያሉ እንደሚናቁት አይደለም። የምር እንግዴ ልጅ ራሱ ይመረምራሉ። እንትን ካሉ በኋላ ካዋለዱ በኋላ የህፃኑን ጤንነት በቃ በደንብ ለማወቅ በስነ ስርዓት እንግዴ ልጅ ትመረምራለች። በቃ ይሄ ምን እንከን ምን ክፍተት እንዳለበት ወይም ምን እንደሌለበት ጥሩ ጨቅላ ህፃን መሆኑን ወይም ደግሞ የሆነ ችግር እንዳለበት ያንን ሁሉ በማየት የሚያውቁ አይነት የሚገርሙ እናቶች እንደነበሩን በደንብ ማሳያ ናት የኔ አያት። አዎ፣ አይ ካፌ ላይ ነው እንደ ሀሳቤን የወሰድሽው። በጣም የገረመኝ ነገር ምንድን ነው? ይሄ እንግዲህ አሁን ይሄ ሜዲካል እንደ ሜዲካል ሶሲዮሎጂ ሊጠና የሚችል እነዚህ ሰዎች በምንም አይነት ነገር አሁን እዚህ ጋር እየገረመሽ ያስቀመጥሻቸዋሉ። ፔዲያትሪሻን ነበረች። እንዲያውም አንድ ቦታ ላይ ገጽ 135 ላይ አንድ ጊዜ እህተ ማርያም የምትባል ከገጠር የምትመጣ ምስር ነጋዴ ልጅ 2 ዓመት ቢያልፋትም መቆም ባለመጀመሯ ምክንያት አያቴ ጋር መጣች። አያቴና የክልሱማ እናት የሚባሉ ዘመዳችን ሆነው አብሽ ዘፍዝፈው ለ2 ሳምንታት በአብሽ ገላዋን ሲጠፈጥፏት በጣም አስፈርቶን ቤቱን ለቀን እንወጣ ነበር። እናትየዋ ራሱ ማየት አቅቷት ቤቱን ለቃ ትወጣ ነበር። ከ2 ሳምንት በኋላ ቀጥ ብላ ቆመች። አያቴ ጉደኛ ፔዲያትሪሽያን ነበረች። አሁን ይሄ ይገርማል። አብሽ ያጠፋጠፉ ነገር 2 ሳምንት መሆኑ አሁን ይሄ ራሱ ልክ ዲያግኖዝ ነው የተደረገው። ልክ ያንን የ2 ዓመት ልጅ መሄድ እንዲችል ማድረግ ምንድን ነው? እንዲህ አይነት ነገሮች በዌስተርን ሳይንስ በእውቀት የሚገኙ ናቸው፣ በትምህርት የሚገኙ ናቸው። እነዚህ ሰዎች ይሄን እንዴት አገኙት? እንግዲህ ከእግዚአብሔር ያገኙት ነገር ነው። ሌላ ኦርቶፔዲሻንም ናቸው። በጣም ብዙ ጊዜ እንግዲህ አጥንት ጠጋኝ ናቸው። የማይችሉትን ደግሞ የሚገርመው ወደ ሕክምና ደግሞ ወደ ሐኪም ቤት ሂዱ ማለታቸውም ጭምር ነው የሚገርመው እና እንደው እንደዛ ታደርግ ነበር። ትዝ ይልሻል ለምሳሌ በጣም በሚገርም ደረጃ እንግዲህ እሳቸው ብዙ ነው ጀናዛ አስተካካይ ናቸው፣ ለቆዳ ህመም ፈውስ ናቸው። ዴርማቶሎጂስት ነበረች ያለሽ። ከዛ እንደው ይሄን መጽሐፍ ስትጽፊ በባህል መድኃኒት ላይ እውቀት ያላቸው ሰዎች ከዘመናዊ ህክምና ጋራ እንደ ቁርኝቱ ያላቸው ሰዎች ምናልባት አንድ ታይም ጤና ጥበቃ ሚኒስቴር የባህል መድኃኒትን እውቅና ለመስጠት ብዙ ነገር ይሞከር ነበር። እንደው ከእንደዚህ ደረጃ አያትሽን በሌላ ፖርትሬት ልትጨምሪላቸው አልሞከርሽም? የሚገርም ኤልያስ፣ ይህንን እንደውም እንትና ደራሲ ዘነበ ወላ አጠር ያለች ጽሁፍ እንትን አስቀምጦ ነበረ፣ በዚች በኔ መጽሐፍ ዙሪያ ማለት ነው፣ በአሽር ቤት እና እዛ ላይ ተበሳጭቶብኛል። በተለይ አያቴ የሚለው ላይ እንዴት ከዘመናዊ ሕክምና እንደዚህ በቃ እራሳቸው የተለዩ ሐኪም ናቸው እና እነሱ የሚያክሙበት መንገድ አለ። እዚህ አሁን ፔዲያትሪሽያን ኦርቶፔዲሽያን እንደዚህ ምናምን እያልኩ ያስቀመጥኩት አልተመቸውም። በቃ በቃ በራሳቸው እነዚህ ሴቶች ወይም ደግሞ ወንዶችም አሉ። እነዚህ እንትኖች በጣም የተሟሉ የራሳቸው ሐኪሞች ናቸው እና ከዘመናዊ እንትን ጋር ማነጻጸሩ ትክክል አይደለም ምናምን ብሎ ጽፎልኛል እና እኔ ዝም ብዬ እንደወረደ እንዳልኩ ዝም ብዬ በቃ ማስታወሰውን ብቻ የማስፈር ነገር ነው እንጂ ክሮስ አሁን እንደዚህ የባህል ሕክምና ላይ ያሉ ሰዎችን እንደዚህ ምናምን ምንም ያናገርኩት ነገርም የለም አዎ ለመናገር። ያስታውቃል። ልክ ነሽ። እኔ እንዲያውም መሰለሽ ኢምፕሬስ ስላደረገኝ ነው። እኔ ከዘነበ ወላ የተለየ አስተያየት ነው ያለኝ እና ያው ዘነበ ወላ አብሮ አደግ የጨርቆስ ልጅ ነው፣ አብረን ነው ያደግ ነው እና ዘነበ ይሄንን ነገር እኛም አካባቢ ለምሳሌ የታወቁ ጌሻዎች ነበሩ፣ የታወቁ ጌሻዎች አሉ። እኔ ይሄ ትውልድ አሁን ያለው ይሄንን አገር በቀል ባህላዊ እውቀት ስለሚያናንቀው አሁን ያንቺን አያት ለአሁን ልጅ ለአንቺ እንኳን ልጆች ግር የሚላቸውን ነገር ለማስረዳት ደርማቶሎጂስት ነው ስትይ፣ በቃ በቆዳ ሕክምና ላይ ዘመናዊ ሳይንስ ይሄን ይበለው እንጂ የትም ወጥተው ያልተማሩ እግዚአብሔር በሰጣቸው ነገር ይህንን ነገር የቆዳ ሕክምና መስጠት የሚችሉ፣ የህፃናት ሕክምና መስጠት የሚችሉ፣ የአጥንት ሕክምና መስጠት የሚችሉ። በእኛም እኮ ባህል አለ፣ አዋላጅ፣ ወጌሻ። አይሳቸው ወጌሽነት ነው እንጂ የሚችሉት ማዋለድ አይችልም የሚባል አለ። አይሳቸው እንደው ዝም ብሎ ሄዚ ለችፌ ለቆረቆር ምናምን ለቋቁቻ ለምናምን ነው እንጂ ለቆዳ በሽታ ነው እንጂ ለሌላ አይደለም። የእንግሊዘኛው አጻጻፉ ነገር ነው እንጂ እኮ ፕራክቲሱ አለ፣ ሪሊ ፕራክቲሱ አለ። እና ደስ ያለኝ ምንድን ነው አሁን ይሄንን አንድ ሰውዬ አለ በፌስቡክ ላይ እንደዚህ የሚጽፍ በህክምና ታሪክ ላይ እያጠና ሰውዬ አለ። እና እንደነዚህ አይነት ሰዎች አሁን ይሄ በበለጠ ምን ይጠቀሙ እንደነበር አሁን ከአብሽ ጋራ ስትመለከችው ለብዙ ነገር ያለበት አሁን መገነዝ የሚገርም ነገር ነው እና ጠቅላልደኛ ፈርጀ ብዙ ናቸው ይሰሩ የነበሩት ነገር። እኔ እንዲያውም ማይ ፖላይት ሰጀሽን የተሚሴው ታሪክ አያቴ የእርግቦቹ ታሪክ ወጥተው
ራሳቸውን ችለው እንደ ሌላ ሾርት ስቶሪ ሊጻፉ የሚችሉ ሁሉ ናቸው ሁሉ ብዬ ነው የማስበው። ይሄ ነገር አሁን በቀጣ ያለ ወይንስ እዚሁ ጋር አሸር ቤት ጋር ያልቃል ነገር ሁሉ? እውነቱን ለመናገር ኤልያስ፣ እኔ ምልህ ሳይታሰብ የተጀመረ ሳይታሰብ የታተመ መጽሐፍ ብለህ ልትወስደው ትችላለህ። ብዙም ያልታሰበበት እንጂ አሁን ስለ አያቴ ብጽፍ ላሽ ታውቃለህ አዎ አዎ ወንድምሽን ኤልያስ፣ አድነውታል። ይዞኝ ያውቃል። እኔ በወርቅ ተብዬ በነጭ ሽንኩርት ተብዬ ምናምን ደቅሜ ነው። በጣም በርካታ ሰው ነበር የሚመጣው እኛ ቤት ላሽ የያዛቸው ማለት ነው። በቃ የተለመደ ሆነ፣ በፈንገስ ሆነ በሆነ ነገር ብቻ ተላላፊም ነገር ነው መሰልና በጣም ይመጡ ነበር እኛ ቤት። እና የሆነ ነገር አለ ታስመጣለች ከሆነ ከዱር አንድ የሆነ ብን ያለ እንትን ያለ እኔ እንትንም ባየው አውቀዋለሁኝ ምን እንደሆነ ማለት ነው። ያ በብረት ምጣድ ይቆላና በደንብ ርር ሲል እሱ ነው ተፈጭቶ እንዲቀቡ የሚደረገው በቫዝሊን ወይ በሆነ ነገር። አንድም ሰው ላሽ ያልዳነ ማንም ሰው የለም። በጣም ሲምፕል፣ በጣም በሲምፕል መንገድ ነው የሚዘጋጀው የነበረው ማለት እኛ ልጆች ስለነበር አልያዝንም። ምንም የያዝነው እውቀት የለም። እሱ ነው የሚያሳዝነው። በጣም ያሳዝናል። እና ምን ያህል ማለት ምድብ አንዳንድ ፈጣሪ ደግሞ በቃ ኢን ጉድ ሃንድስ ይመስለኛል የሚያስቀምጠው እንዲህ አይነት አሁን ለእኛ ምናምን አይሰጠንም እንዲህ አይነት እውቀት ማለት ነው። ቅን ኢን ጉድ ሃንድስ ደግነት የሆነ አቢዩዝ የማያደርጉ ኢቨን እኮ ኮሜርሻላይዝ አላደረጉትም። የሚገርምሽ ነው። እኔ ላሽ አለሳለሱ በነፃ ሁለት ያስደነግጣል። እንዲህ ስትነኪው ከሰውነት ሻካል በቃ ከልስላሴ ገላ እኮ ነው የሚሆነው። ጥብ መሀል ላይ ነው በቃና ደግሞ ልፍልፍ እያደረገ እንደ ዶት ነው። አንድ ሁለት ቦታ ሶስት ቦታ ነው ጭንቅላት ላይ የሚይዝሽ። በወርቅ እሹ ተብሎ በወርቅ ቀለበት ያቆስላል። አንዴ በነጭ እሹ ትባያለሽ። የቆዳ ሐኪም ቤት ትሄጃለሽ። ዶክተር ሳባ የምትባል ዶክተር ነበረች እዚህ ራስ መኮንን ድልድይ ጋር አርመን ቤተክርስቲያን ጎን ዶክተር መሐመድ ይባል አትክልት ተራልባ አትድኝም። በኋላ ግን በባህላዊ መንገድ ነው ሜዳ። በቃ እነዚህም እውቅና ያልሰጠናቸው ነገሮች ናቸው እና ትልቅ በጣም ሊጠና የሚገባ በተለይ አሁን ይሄ የምልሽ ከማህፀን ውጭ ያለ እርግዝና ተገልብጦ የመጣ ልጅ ብዙ እናቶችን እንግዲህ በቂ ሕክምና ሽፋን በሌለበት ቦታ እናቶችን በጤናማ መንገድ እንዲወልዱ በህይወት እንዲኖሩ ማድረግ ቀላል ነገር አይደለም። በጣም ትክክል ነው። አሁን እዛ ደብረ ብርሃን ከተማ አሉ። አሁን የአያቴ እንትን ያሏቸው ልጆችም አሉ፣ ትልልቅ ሰዎችም አሉ እስካሁን ድረስ ማለት ነው። እና እንደው እነሱን ሰዎች እንደው ያው ጊዜው ምንም አልተገኘም እንጂ እንደው ኢንተርቪው ራሱ አድርጌ ባስቀምጠው ራሱ በጣም ደስ ይለኛል። ከነሱ ደግሞ ሞር መስማት ሞር በጣም ጥሩ ነገር ነው። እና እስኪ ግን ያው እኔ ዝም ብዬ ያው እንዳልኩ እንደ ነገሩ ነካ ነካ ነው የተደረገው ሁሉም ነገር እዛ መጽሐፍ ላይ እና እንዳልከው ይሄ እንደዚህ እኔ በጻፍኩት መንገድ ሳይሆን ጥሩ ሪሰርቸር፣ እውነቴን ነው የምነግረው፣ በመላ ሀገሪቱ እየዞረ እነዚህ ሰዎች እንደው እንዴት ሆነው እውቀት እንዳገኙ ቢታወቅ እኔ በጣም ጥሩ ይመስለኛል። እንዴት ነው ያገኙት ይሄንን ነገር? እንትን አይሉም እኮ ደግሞ የሚገርምህ ነገር በቃ ብዙ ምንድን ነው ስህተት ደግሞ ብዙም አታገኝባቸው። የሚገርም ነገር እኮ ስህተት ብዙ በጣም አታገኝም። ሰክሲድ ያደርጋሉ ሁሉም እንትን ላይ እና እውነትህን ነው እኛ ቢጤን ያጣ ነው እኛ ያጣ ነው። ምናልባት አንቺ የዚህ የምዕራቡ ዓለም ተሞክሮ ስላለሽ በትምህርትም በደንብ ኤክስፖዝድ ነሽ። አሁን ህንድ፣ የቻይና መድኃኒቶች እዚህ ሀገር ነጭ ሽንኩርት ባህላዊ መድኃኒት ወደ ሕክምና ሳይንስ አሳድገውት ሁለቱን አሟልተው ነገር ይዘውታል። እዚህ ሀገር አሁን ለምሳሌ የኒውሮሎጂን ክራይሲስ፣ የዚህ የፓራሊሲስ የብዙ ችግሮችን በአክፓንክቸር እየተደረገ በደረቅ መርፌ መታከም አሁን ይህ አንዳንድ ህክምናው የምዕራብ ህክምና በጣም የተቸገረበትን ነገር የምስራቁ ባህላዊ ህክምና የበለጠ የሚያደርግበት እኛ ጋር ግን በግልባጩ ሆነና እነዚህን ነገር ንቀን ጀመር ናቸው። ይሄ ራሱ የትምህርት ስርዓታችን ብልሽት ነው የሚገርመው። እኔ ሞር እንደው ኤምፋሳይዝ እንዲደረግ የፈለግኩት አንዱ አንቺም እንዳልሽው ጥሩ አስቀምጠሸዋል። በየቦታው ያሉ የባህል ህክምና ሰጪዎች አሁን ያንቺ አያቲ ስለነበሩ ቅርብ ነች፣ ደብረ ብርሃን ውስጥ ባሉ አካባቢ ይታወቃሉ። ይሄን አገልግሎት የሰጧቸው እናቶች ያዋለዷቸው ምን አይነት ህመም ኖሯቸው ሐኪም ቤት ሄደው ነበር ወይ? ባይሆን የሚመጣው ነገር የተወለዱት ልጆች እኔ ከስርዓት ውጭ በነበረ እርግዝና በተበላሸ መንገድ ወጥቶ አቅጣጫው ለውጦ የወጣ ልጅ ከዛ በኋላ እየዳ ነው የመጡት። እነዚህ ነገሮች ብዙ ናቸው። ይሄ ሪሊ ቅርብ ሆነ ኮንሰርን የሚፈልግ ስራ እውነት ነው። በነፃ አገልግሎት ደግሞ በነፃ አምስት የሚገርመው ደግሞ ሳንቲም እሱ ነው። ክፍያ ምንም የለም። ነገር የሚገርመው ነገር እሱ ነው። እንግዲህ ተመልከች፣ ለምሳሌ ከገጠር ማስመጣት፣ አትክልት መትከልም፣ ውሃ ማጠጣትም ጊዜም ቢሆን ኢቭን በዛ ላይ እንግዲህ እናንተ ቤት እየተመጣ የሚጠጣውን የቡና ብዛት የካውንስሊንግ እኮ ሁሉ ሩም ነበራቸው ላያትሽን በጣም ይገርማልና
ሶስትሪ ነው። በጣም ቡና ማፍላት አለ እንግዲህ፣ ከሰልም አለ፣ በደብረ ብርሃን ቅዝቃዜ፣ ይሄ ሁሉ ነገር እየተሰራ እንዴ አዎ። እና የሰፈሩ ሰው በቃ በሙሉ እዛ የሰፈሩ ነበር ሰው ቆሞ መጥቶ ያው። ትዳሩን፣ ህይወቱን፣ ችግሩን የሚወያይበት መፍትሄ የሚያመጣበት አንዱ ከአንዱ ልምድ የሚያገኝበት በአጠቃላይ ነገር እና ቀላል ነገር አልነበረም። ከብዙ አቅጣጫ ልናየው የሚገባ ነገር ነው። ይሄን እንደው ሄድ ብለሽበት ቢሆን ጥሩ ነበር። የኮፊ ሴሬሞኒው ራሱ በጣም የሚገርም ነው። ሰምቼ አላቅም። 10 ጊዜ በቀን ብዙ ነው። በጣም ብዙ ጊዜ ነው የሚፈላው። ብዙ ሰው ስለሆነ የሚመጣው በቃ ማስተናገድ አይቻልም በአንድ ጊዜ እና ቀኑ ሙሉ ሲፈላ ነው የሚውለው። ይሄ ደግሞ ከበፊትም ጀምሮ የኔ አያት የአያቴ ያው ባለቤታቸው ማለት ነው ወንዱ አያት አረብ ናቸው እና እሳቸው ደግሞ የራሳቸው ያስለመዱት እንትን ነበረ። ቀኑ ሙሉ ሻይ ሲፈላ ይውላል። እዛ ዳቦ ምናምን ይሰቀላል ደጅ ላይ። ስለዚህ ማንም መንገደኛ ከራበው ያው ገባ ብሎ ዳቦና ሻዩን በልቶ ይሄዳል አይነት ያንን እንትን ነው ይዘው የመጡት መልሰው ማለት ነው። በዚሁ በቡናም ሆነ በሌላ መንገድ በቃ የእንግዳ ቤት ነው። በቃ ማንም ሰው መግባት ይችላል። ቀኑ ሙሉ ቡና ሲፈላ ነው የሚውለው እና ብዙ ነበሩን ብዙ እንግዶች። የአብርሃም ቤት ይባላል በእኛ። ልክ እንደዚህ እንደ አብርሃም እንግዳ ነው፣ ብዙ ሰው ይመጣል። ሌላ እስኪ ይሄ እንደው ከገጠር ስለሚመጡ ስለ እሸት ባቄላ፣ የአተር እሸት እና ስለ አይቡ ሰምተሽ ነው? እንደዚህ እየተመጣ እስኪ እንደው ስለ እሱ አጫውሽኝ። በጣም እኮ የሚገርም አይነት የህብረተሰቡ ኑሮ የሚገርም ነው። የሚገርም አይብ መሸጥ በጣም ነው ነው። ደብረ ብርሃን በፊት ይገርም ነው። አይብ አሁን አይሸጥም በቃ። እና ከገጠር አሁን በተለይ በገና ጾም እና በተለይ በተለይ ደግሞ ማለት ነው በአብይ ጾም ወቅት አሁን የኛ ቤተሰቦች ነጋዴዎች አይደሉ እና ከዛ ከገጠር የሚመጡ ሰዎች በቃ አይብ በጣም ያመጡልናል። ቅቤ ይሸጣል። ገበያ ራሱ ቅቤ መግዣ ቦታ አለ። ስለዚህ ነጋዴዎቹ ሄደው እዛ ኮሌክት ያደርጋሉ። አይቡ ግን አይብ ከዛ በኋላ ያሉት እንትኖች ለምንም አገልግሎት አይውሉም። ያው ስል ሁሉም ስለሚጾም ያንን አምጥተው በብዛት እኛ ቤት ነበረ የሚመጣው እና ይሄ 20 ሊትር ባልዲ የለም አንዳንድ ጊዜ የምር ይሞላል። በቃ በጣም ምንም ልናደርገው አንችልም ሳምንቱ ሙሉ። ምክንያቱም በሚቀጥለው ሳምንት ተመሳሳይ አማውንት ኦፍ ቺዝ እና ምናምን ይመጣል ማለት ነው ተመልሶ። ስለዚህ የምናውቃቸው ሰዎች ምናምን ሁሉም በቃ የማይጾሙቱ ማለት ነው። ያው በብዛት ያው ሙስሊሞች ይሄ ሆነው በቃ እንጨርሳለን ማለት ነው። ያንን አይ በልተን ራሱ አንጨርሰው እንደዛ ይመጣል። እሸት ልክ ሲደርስ በቃ እንደ ግዴታም ጭምር ነው እኮ ለነሱ እሸት። ሌላው ማህበረሰብ መቅመስ መቻል አለበት፣ አለበለዚያ አይጸድቅም አይጸድቅም አይጸድቅም፣ ብለውም ለበረከት ያስባሉ። ይጠቅማል። ፍሬማ እንትን አይልም አይበረክትምም ተብሎ ነው በቃ በደንብ የሚታሰበው። እና እሸት በቃ ቅዳሜ የደብረ ብርሃን የገበያ ቀን ቅዳሜ ነው። ስለዚህ ሳፋ ይዘረጋል በደንብ በቃ። አሁን እኛ ቤት ትልልቅ ሳፋዎች እንዲህ ነው የሚዘረጉት። ምንም ሌላ ማስቀመጫ የለም። አመቶ መዘርገፍ ነው በቃ እዛ ላይ። ስለዚህ አተር ባቄላ ምናምን በቃ መብላት ነው በቃ። ህዳር ላይ ህዳር እና ታህሳስ ያም በተለይ ህዳር ይደበቅባቸዋል፣ አይደለም? ከነ ፍሬው ከነ ልጣጩ እየበላችሁት የአተሩ ስለሚጠፋ አተሩ በተለይ ማለት ነው። ባቄላ እንትኑ አይጣፍጥም አይበላም። ተፈልፍሎን በጣም አተሯ ግን ማለት ነው አተሩ ይሄ ምንድን ነው በጣም ለጋው ከአተሩ በላይ እኮ እንትኑ የሚጣፍጠው ልጣጩ እና ልጣጩ ራሱ ከነሱ ከዛ ይፈልጋል። ሆድ መታመም ነው በቃ በዛ እንደዛ ምናምን ነገሮች ነበሩ በጣም አሸር ቤት ውስጥ በጣም ሞገደኛ ነበረች ሀውለት። በጣም ይገርማል። በትምህርት ጎበዝ ነች፣ ተፎካካሪ ነች፣ እልህኛ ነች። አንዴ አንድ ልጅ በልጣሽ ሁሉ አንቺ አጥንተሽ ስትመጪ 5 ጁዝ ቀድማሽ ሁሉ የተሰማሽ ስሜት። ለጥቂት ጊዜ ደግሞ አለቃ ሆነች፣ ግቢውን በጣም አመስሽው። አዎ አሸር ጌታ ደንግጠው ከስልጣን እስኪያወርድሽ ድረስ ምንድን ነው እስቲ የተፈጠረው ሁኔታ? አዎ አሸር ቤት ያው እንደ ትምህርት ቤት በለው እንትኑ እንደ መደበኛ ትምህርት ቤት አለቃ ይኖ መደበኛ ትምህርት ቤት በፊት እኛ አሁን ይኖር አይኖር አላውቅም፣ ግን እኛ እያለን አለቃ ነበረን። አለቃ አለቃ ነው። ይኖራል፣ አለቃ ይሾማል። አለቃውን የሚሾመው አስተማሪው ነው። በተለይ ስምጠሪ የሚባል አለ፣ እሱ ይሾማል። ከዛ ያው ጥሩ አለቃ ካልሆነ ይወርድና ደግሞ ሌላ አለቃ። እዛኛው ብዙ ጊዜ በእድሜ ወይ ደግሞ ሰውነታቸው እንደዚህ ትንሽ ከፍ ያሉ እንደዚህ ያለ አይደለ፣ ፊዚካሊም እንደዛ ነገር ነው። ቁርአን ቤት ላይ ብዙ ጊዜ አለቃ የሚሆነው ቁርአን ገፋ ያደረገ ነው። ልጅም ሆነ ቁርአን ገፋ ካደረግ
አለቃ የመሆን እድል ሰፊ ነው እና አለቃ መሆን በጣም ጥሩ ነገር ነው ቁርአን ቤት። ምክንያቱም ቢያንስ በጣም ጥሩ ነው። በቃ በጣም የሚፈለግ ፖዚሽን ነው። ምክንያቱም አለበለዚያ ግርፊያ ነው። በቃ ግርፊያ ምን መሰለህ፣ በቃ ይሄ ፊዚካል፣ አሁን ፊዚካል አቢዩዝ እኔ በእውነት እንጃ ብቻ እንደዛ ብዬ አልወስደውም። ግን ምንድን ነው እግራችንን እንገረፋለን ማለት ነው። ብዙ ጊዜ እግራችንን ነው የምንገረፈው፣ ወይ ድምፅ በፕሮፐርሊ እንትን ብለን መቅራት ካልቻል ኦኬ ብላችሁ የለም ትላላችሁ። ስንረብሽ ምናምን፣ ያው እንግዲህ እድሜያችን ያው ህፃናት ስለሆነ መረበሽ ምናምን ይኖራል። ስለዚህ በዛ እድሜ ያለ ልጅ በምክር በምናምን ትልትለው አትችልም። ያ በቃ ያው ቁንጥጫ ነው። ስለዚህ ከዛ የሚያስጥልህ በጣም ካሽር ጌታ ዱላ የሚያስጥልህ ሁለት ነገር ነው። አንደኛ አለቃ መሆን ነው፣ ሁለተኛ በቁርአን መግፋት ነው። ከፍ ስትል ቦታ ራሱ ይለያል፣ እንትናችን የምትቀመጥበት ቦታ መቀመጫ ይለያል። ይለያል። ኦኬ አዎ ይሄ ከክራውዱ ጋር የምትሆነው ያው ገና ጀማሪ መጀመሪያ ሆነ። ምናምን አካባቢ ስትሆን፣ ወላ ጎበዝም ብትሆን ወላ ምንም ብትሆን ልዩነት የለም ግርፊያ ላይ ማለት ነው። ነገር ግን ልክ ከፍ እያልክ ስትሄድ በቁርአን ቦታውም ይለያል፣ ከግርፊያም ነጻ ትሆናል። ሁለት ብቻ ነው መንገዱና፣ ስለዚህ አለቃ መሆን በጣም ጥሩ ነገር ነው ቁርአን ቤት ላይ። ስለዚህ በዛ ሰዓት ላይ እኔ ብቻ አይደለሁም ባይዘወይ፣ ሌላም አለቃ ቢሆን መጀመሪያ ቂሙን በቃ ቂሙን ይወጣል መጀመሪያ፣ ምንም አይነት ችግር ካለ ከዛ በኋላ ነው ተስተካክሎ ጥሩ አለቃ መሆን የሚችለው ማለት ነው። እና እንደዛ የተወሰነ አቢዩዝ አድርጌ አለቅነቴን አዎ በዛ ምክንያት ስልጣንሽን ያላግባብ ኤክስ ፓወር ነው የተጠቀምሽው። የአሸር ቤት ልጆች ላይ በጣም ከአቅም በላይ የሆነ ጉልበት ተጠቅመሽ ነው። እንዴ ከዛ በዛው በቃ አወረዱኝ ማለት ነው። እና አኩርፌ እንግዲህ አሁን ይህን ወደ እንትን ብትመነዝረው እኮ የሚገርም እኮ ነው። ማለት አንድ ሰው በቃ አቢዩዝ ሲያደርግ የሚያወርደው አካል መኖር መቻል አለበት። እና ኦፍኮርስ የሚማር ከሆነ ደግሞ ያልተገደበ እንዴ ነፃነት ስለተሰጠሽ ነው መብትሽን ያላግባብ እንዲህ በጣም አይ ሊጠና የሚችል ነገር ነው። እንደዚህ እንደዚህ ነገሮች በጣም በልጅነት የሚመጡ ነገሮች። አሁን ምን አይነት አለቃ ልትሆን ትችላለች ሀብለት ተብሎ ቢታይ፣ ከዛ በኋላ አሁን አንቺ ጠንካራ ነች፣ ለብዙ መብት የምትቆረቆሪ ነች፣ ደፋር ነች፣ ባመንሽበት ነገር ወደፊት ነው የምትዩ። እና ያን አሁን እኮ ያሳቀኝ ለዚህ ነው ቁርአን ቤት አለቃ መሆን በጣም አስፈላጊ ነገር ነው ያልሽ። በቃ እና በጣም የቁርአን ቤትሽን ቆይታ ከስልጣን ጋር በደንብ አቆራኝተሽ ያጫወትሽኝ እና እሱ ነው የሳቅሁት። ኢንትረስቲንግ ነው። ከሌላ ደግሞ አሸር ቤት ጋር ያለው ፉክክር ለምንድን ነው? በጣም ትፎካከሩ ነበር። በጣም ማሳደም ማስተባበር ትችይ ነበር። ተደማጭነትሽ ሁሉ አለ፣ እልህ አለሽ። አዎ የሌላ አሸር ቤቶች አጠቃላይ ሶስት ቁርአን ቤቶች ነበሩ። ሶስት አሸር ቤቶች ነበሩ ደብረ ብርሃን ላይ። በኋላ ላይ ሁለት ሆነ። ምክንያቱም የመጀመሪያው በቃ ኦሪጂናሉ እሳቸው በህይወት ማነው ሲያልፉ የእሳቸው ቁርአን ቀሪዎች ተበተኑ። ከዛ ሁለት ቁርአን ቤት ብቻ ሊሆን ችሏል። እና ልክ አሁን ትምህርት ቤት ከትምህርት ቤት እንደምትፎካከረው ማለት ነው። ኤሌመንተሪ ራሱ እያለ ማለት ነው። የኛ ትምህርት ቤት እንደዚህ ምናምን በተለያዩ ነገሮች ፉክክር እንዳለው የቁርአን ቤት ፉክክሮችም አሉ። እና ብሽሽቅ በደንብ ነው የሚኖረው። ምክንያቱም ስንተላለፍ እንገናኛለን ግማሻችን አንድ። ምክንያቱም እንደዚህ ክሮስ የማድረግ እድልህ ሰፊ ነው፣ አንዱ ወደ ሌላ እስር ቤት፣ አንዱ ወደ ሌላ እስር ቤት ሲሄድ እና በዛ ሰዓት በፍጹም ሳትነቋቆር መሄድ ነውር ነው። መነቋቆር በጣም መነቋቁር በጣም አስፈላጊ ነው። ዝም አንድ ለምን አይሆንም? እሱን አብሽቆ አስለቅሶ መላክ እንደ ትልቅ የለም በቃ እንደ ትልቅ ነገር ነው የሚታየው። እና በዛ እንበሻሸቃለን። ከብሽሽቁ በላይ ያው የቁርአን ለውካችን ለውክ የምንቀራበትን ወስደውብን እሱን ለማስመለስ ያደረግነው ጥረት ራሱ በጣም ሌላ ከፍተኛ ኦፕሬሽን ነው የሰራችሁት እኮ እንዴ ምንም ምክንያቱም መቅራት አትችልም። በቃ ብቸኛ መማሪያ ማለት እኮ ነው። በቃ መማሪያ መጽሐፍ፣ ደብተር ምናምን ሳይኖረን የምሬ ነው የምልህ፣ ቁጭ ብለን እንደዚህ የቀራንበት ጊዜ ያለ በቃ እንዲሁ በቃላችን ማለት ነው። ምንም ያለ ለው አይሆንም፣ በቃ አይገባህም ምና ቁርአን ነው እንግዲህ እኛ የእኛም ቋንቋም አይደለም እንግዲህ የተለየ ቋንቋ ነው። አጻጻፉን ምናምና መልመድ አለብን እና በለውህ ካልሆነ እየተከተበ ሲከተብ እያየ እዛው ላይ እየቀራ ካልሆነ ያንን ለማወቅ ለመልመድ ያለህ እንትን ይቀንሳል። እና ለውሃችን በሙሉ ተወስዶ ዝም ብሎ መቀመጥ ትክክል አልነበረም። ስለዚህ የተዘረፍነውን ለውሃችንን ለማስመለስ ያደረግነው ጥረት በጣም ከፍተኛ ነው እና
ተሳክቶልንም ነበረ። ውጤታማ ተሳክቶልናል። ሆናችኋል እንጂ ኦፕሬሽኑ በጣም በቃ በስኬት የተጠናቀቀ ነበር። አንድ ሌላ ኢንትረስቲንግ ነገር ለኢድ ከቤት ቤት እየሄዳችሁ እየጨፈራችሁ በደንብ ገንዘብ አግኝታችሁ በተለይ አዲስ ወጣት ሙሽሮች መጥተው ባልተጠበቀ ሁኔታ ዘይሩን ደጋግማችሁ ነገር የተባላችሁበት አጋጣሚ አለ። እሱም ያዝናናኝ ነበር። እስኪ ስለ እሱ አጫውችኝ። አዎ፣ ዚያራ የኢድና የአረፋ ቀን በቃ ዚያራ ያለ ነው። አብዛኛው ልጅ ደግሞ ያው በእኛ እድሜ ያኔ በህፃናት የሆነን ልጆች ሁላችንም አሽር ቤት ነው ያለ ነው። የሌላ አሽር ቤት ልጆች አለ፣ የእኛ አሽር ቤት ልጆች አለ። እና አንደኛ የአሽር ቤት የሌላ አሽር ቤት ልጅ እንዳይቀድመን ጥረት እናደርጋለን። ምክንያቱም የተመደበ በጀት ይኖራል። አንድ ቤት የሆነ በጀት ይመደባል። ስለዚህ ጠዋት የሄደ ሰው ነው የሚያገኘው ማለት ነው። እና ያው ያኔም ቢሆን ይሄ ሳንቲሞች ወሳኝ ናቸው። ገባ? ሊኩዊድ የሆነ እንትን መኒ ያስፈልጋል አንዳንድ ነገሮች፣ ያስፈልጋል። ስፔሻሊ ደግሞ ፎቶ ለመነሳት ማለት ነው። አዎ፣ ያቺ እሱ ወደ እሱ ልመጣልሽ ነበር። ያቺ ፎቶ እና ፎቶ ገንዘብ ለመሰብ ገንዘብ ማግኘት ለማግኘት ምናምን በቃ አብሹሃ ይባላል። አብሹሃ ባይ ሰው ብዙ ሰው እንትን አይልም። ይሄ በተለይ አርጎባዎች ጋር የተለመደ ነው። አብሹሃ ማለት ይሄ ዝም ብሎ በአብሽ ምናምን ብቻ የሚሰራ አይደለም። እጅግ በጣም የተለየ የሚገርም መጠጥ ነው ኤልያስ፣ መጠጥ ነው። የሚገርም በአብሽ መጠጥ በቃ ነን አልኮሊክ ነን አልኮሊክ ነው ምንም ያለ የአልኮል ነገር ያው ሊኖረው አይችልም። እና አይችልም። አዎ አብሽ አይመርም። አብሽ ይመራል ይባላል። ስንዴ ሁሉ ይገባበታል። በፍጹም ይሄ አብሽ የምታውቀው መጠጥ ከሱ ጋር ምንም አይገናኝም። ስሙ ነው በቃ አብሽ ማለት። የተወሰነ አብሽ ይገባበታል፣ ግን እጅግ በጣም የተለየ ነው። እንደ ብርሃን ሰርግ ላይ በቃ አብሽ ውሃ ከሌለ ምንም በቃ በጣም ነው የሚደብረው። ግን ይኖራል፣ በደንብ ይኖራል። እና የአብሽ ውሃ ያለበት ቤት እናውቃለን። በቃ ሄደን ትንሽ ልፋት ስላለው ዝም ብሎ አብሽ በመጥበጥ አይደለም፣ እንደ ይቀመጣል ምናምን የሆኑ ቀናት ልክ እንደ ቀሪቦ እንደ ጠላ አይነት ነገር የራሱ ፕሮሰስ አለው፣ የፈርመንቴሽን ምናምን የሚገርም መጠጥ ነው። እና ትንሽ ድካም ስላለው ሁሉም ቦታ ላይሰሩት ይችላሉ። ስለዚህ ቶሎ ቶሎ መሄድ አለብህ እና ቶሎ መጠጣት፣ መሽናት፣ ከዛ ሌላ ቤት መግባት፣ መጠጣት፣ መሽናት ምናምን ነው። የፈለገ ቢሆን የትም ቦታ ከቀረበ የሚጠጣ በቃ ምርጥ መጠጥ ነው። እሱን ለማግኘት እንደዚህ እና በተለይ ሙሽሮች ከሆኑ ሙሽሮች ቤት ብዙ ጊዜ ጥሩ ነገር ነው እንትን የሚሉት፣ ምክንያቱም ፎር ዘ ፈርስት ታይም ነው የሚዘየሩት። በቃ ዚያራ እናቷ ቤት እያለች ወይ እሱም አባቱ ወይ ምናምን እያሉ ነው በቃ ዚያራ የሚሄደው እና እንግዲህ ጎጆ ሲወጡ መዘየር በጣም በእውነት በጣም ነው የማዝነው። አሁን ዚያራ ምናምን ይሄ እንደዚህ ባህላችን በጣም መቀነሱ፣ ይሄ በቃ ልጅ እንኳን ይዘይር ነበረ፣ እየሄደ በቃ ይጠይቅ ነበረ። ነገር ነው፣ ቅብብል ነው። በማህበረሰብ ውስጥ ጎጆ ወጪዎቹን እውቅና መስጠት ነው፣ ተከታታይ የነበረው ነገር ነው። ይሄ ዘመናዊነት እያጠፋው ደስታቸው የመጣ ነበረ። እነዚህ ሙሽሮቹ ምናምን በጣም ደስተኞች ናቸው በቃ ምናምን። ከዛ ደግሞ ሌሎች መጡ፣ ከሌላ ከተማ እኮ ነው የመጡት እነዛ በቃ አይታወቁም። እኔ ማንኛ ማናቃቸውም እኛ ሰፈርም አይደሉም። እና አንድ የኔ ጓደኛ ነች እሷ ፌሩዝ የምትባል አጥንታ ነው የደረሰችባቸው። እና በቃ ማንም ሊሄድ ስሙን ስለማይችል ሊሰጡት በቃ ማለት ነው። ማንም በቃ ከዛ በስንተኛው ቀን እኮ ነው የሄድ ነው። እና እንዴት እንደተደሰቱ ባይተዋርነት ተሰምቷቸው ነበር። ገብቷል? እዛ ከኛ ከተማ ላይ መጥተው ከሌላ ቦታ ነው የመጡት። የሚዘይራቸው በቃ ሰው አልነበረም። በቃ ገና አልለመዱትም ከተማውን ምናምን ነው። እኛ ለዚያራ ስንሄድ በቃ የሆኑት ነገር በቃ ልዩ እስካሁን ደስታ ራሱ ተሰምቷቸው ትዝ ነው ይለኛል። ተመልሰው እንዲመጡ ሁሉ በቃ ተመልሰዎቹ ኑ ሁሉ ብሎ አበረታተው በቃ የሚላኳል። ኑልን፣ በቃ ሌላም በዓልም ቢኖርም ባይኖርም እባካችሁ እየመጣችሁ ዘይሩን። እና ሰውን ይናፍቃል በእውነት። አሁን እኛ እንደ አሁን እንዳለው ምናምን አይደለም። በቃ ሰው የሰው አይን በቃ የሰው ሰውን ነው የሚርበው ብዙ ጊዜ። እኔ በልጅነት ያንን አይቻለሁኝ። እና ከሌላ አካባቢ ነው የመጡት። እንግዲህ እኛ አናቃቸውም፣ የእኛን አንደኛ አካባቢ እኮ ማያውቁ ህፃናት አይደላችሁ እናንተ መታችሁ ስትዘይሯቸው ለዚያራ ስትሄዱ ከአካባቢው ጋር የመቀላቀል ስሜት አለ። የእነሱን ልጅነት ታስታውሷቸዋላችሁ። ቤተሰብ መሆን ነው፣ ብሪጅ ነው ህፃን ከአካባቢው ጋር ከእናንተ ቤተሰብ ጋር ሊሆን ለሚችለው። በዛም ላይ በልጆች መወደስ መሞገስ እና መጫወት የህብረተሰቡ አካል የወላጅነት ስሜት እንዲሰማቸው ነው እኮ የምታደርጓቸው። ቀላል ነገር አይደለም። እጅግ በጣም የዚያራ እንትን በቃ የዚያራ ባህላችን አሁን በጣም ዝም ተዳክሟል። ብሎ በቃ የለም ኦልሞስት። አሁን ግን እሱ ነገር እንደው እንጃ ብቻ ያው የልጅነት እንትን ስለሆነ ይሆን ምን ይሆን አላውቅም። ግን በጣም ሊኖር የተገባው
ዘመድም ይሁን አይሁን እወቀውም አትወቀውም በቃ መዘየር አለበት። በቃ እንደዚህ ሄደ የላመት በዓሉ የተለየ በቃ ድምቀት ቪዚት ይሰጣል። አዎ ትልቅ ነገር ነው፣ ሊበረታታ የሚገባው ጤናማ ባህል ነው። በነገሮች ላይ ጤናማ ባህል ነው። ሰዎች ነው ሌስ በጣም ሎንሊ የሆኑ ነው የሚሰማቸው፣ ከአካባቢው ጋር መቀላቀል ነው፣ እንግድነታቸውን ባይተዋርነታቸውን ነው። እዛም ሀገር ተወልዶ ካደገ ከኖረ ሰው እኩል ነው የሚዘየሩት በልጆች። ልጆች ደግሞ መለየት እና ማዳላት አያውቁም፣ ሁሉ ጋር ነው የሚሄዱት በተመቻቸው ነገር። እውነት ነው እውነት ነው ስሜቱ እውነት ነው ጤናማ ነው በጣም። እውነት ነው ወላሂ። እንደው የሚገርም ነገር ነው። ይሄስ ደግሞ ብስኩት የምትበሉባቸው ጣፋጭ ቦታዎች አሉ የተወሰኑ አረቦች ቤት፣ እሱ ደግሞ የተለየ አረቦች ቤት ነው እዛ በቃ እሱ ኩኪስ። የሽሚያ አሁን ቦታ ነው። አንዳንድ ሰው አሁን እንትኑን ከመጽሐፉ በኋላ እንዴ ምን ማለት ነው ኩኪስ ያለው እነሱ ቤት ብቻ ነው ማለት ምንድን ነው? አናቅም ማለት ነው ወይ ብስኩት ኩኪስ ምናምን ብለው የተቆጡኝ አሉ። አሁን የደብረዋል ልጆች እንደዛ ማለት ሳይሆን በስነ ስርዓት ኩኪስ በቃ ሰርተው ኩኪ ጋግረው አድርጓ የምናውቀው የነሱ ትራዲሽን ነው። አዎ የአረቦች ኩኪስ በቃ የትም ቦታ አናገኘውም። አሁን ደብረ ብርሃን ላይ የሆነ ሱቅ ሄደ ወይ ብስኩት ነው ልትገዛ የምትችለው አዎ ቤት ውስጥ ምናምን ጀስ መደበኛ የሆኑ ነገሮች፣ ግን የእነሱ ወሶ ስፔሻል እና ከዛ አጥራቸው ትልልቅ ነው። ኤልያስ ግንቡ በጣም ረጃጅም እና እንደዚህ በራቸው ምናምን ተወኝ እና በቀላሉ የምትገባበት አይደለም። ድንገት ሲከፈት ነው ዘው ብለህ የምትገባው እና አምቡሽ ነው የምታደርጋቸው። ተጠባብቀ ብቻ የሚወጣ ወይ የሚገባ ሰው ሲኖር አብረህ ተከትለህ ነው በቃ ዘው ብለህ የምትገባው እና እነሱ ጋር ያለውም የተለየ ነው። ሙሽሮች ጋር ያለው የተለየ ነው። እንደዚህ በቃ አለ አይደለም የተለየ ነገር ነበር። ብቻ የዚያራ ጉዳይ ይሄንን ፕሮግራም ሊከታተሉ የሚችሉ እንግዲህ ገጣሚያን፣ ጸሐፊያን፣ ወይም ልጅ ታሪክም የሚጽፉ እንደ ፕሌይ ማድረግ ለሚፈልጉ ጥሩ ማቴሪያል ነው ያለው። እኔ ኢምፕሬስ ነው ያደረገኝ። ምክንያቱም ለምን መሰለች? አንደኛ ምናልባት ስለ አሸር ቤት አላውቅም። አንቺ የመጀመሪያ ጽፈሽ ነው ያነበብኩት። ከዚህ በፊት ይኖር አይኖር አላውቅም። እና አንድ አይን ገላጭ የሆነ ነገር ነው። ልክ የቄስ ትምህርት ቤት ሌላ ባላንስ ነው። አንድ የማናውቀውን የሙስሊም ወንድሞቻችንን የትምህርት ቤት የቁራን ቤት ህይወት ነው ኢሞርታላይዝ ያደረግሽው፣ የተቀመጠበት ነገር ነው። ቬሪ ጉድ። ብዙ ነገር አለ ህይወት ውስጥ። እኔ አበባየዎች ነው የማውቀው እና ሆያ ሆዬ ነው የማውቀው እና ልክ አሁን ለኢድ እና ለእንትን የሚደረጉት ነገሮች በተለይ እንግዲህ ከከተማ አካባቢ መጥፋቱ ሊሆን ይችላል፣ ወይንም ደግሞ ዶሚናንትሊ ሙስሊም ያለበት አካባቢ ወይም ባህሉ ሊኖር ይችላል፣ አላውቀውም። ጥሩ ነገር ነው። አንደኛ ነገር እንደዚህ እንደዚህ አይነት ነገሮች እየተጻፉ መውጣታቸው፣ መለመዳቸው ሌላውም ሲያነበው የበለጠ ጥሩ ነገር ነው ብዬ አስባለሁ። እና እንደ በርችበት እዚህ ጋር ባይቆም ጥሩ ነው ብዬ አስባለሁ። እስኪ ሌላ አንድ ደግሞ አንድ የማፊያ ስራ ልትሰሩ የሞከራችሁት ነበር። የቅድስት ስላሴን ኤሊ ምን አድርጋችሁ ነው? የሚገርም በቀደም አንዱ እንትን ኤሊዋ ሞታለች እና ኤሊዋ ሞተች? አልሞት ቆይታለች ከሞተች እና ያኔ እኛ ሃይስኩል ምናምን ያለን የሞተችው ኦኬ አልሞተችም ብሎ ስላሴ ጋር ፎቶ አንስቶ ላከልኝ። ኤሊ ቅርብ ጊዜ ማለት ነው እና ሌላ ኤሊ መታለች። የሚገርም ማለት ያቺ አንድ ናት በቃ ብቸኛ ኤሊ ነበረች። አሁን ራሱ አለች አሉ አንድ ኤሊ ማለት ነው እዛ ቤተክርስቲያን ውስጥ ቤተክርስቲያን ውስጥ ኦኬ። የምታድር አለች። አሁን ሌላ ኤሊ ፎቶ አንስቶ ልኮልኛል። ያችኛዋ ህይወቷ አልፏል እና ብዙ እሷ አሰቃያት ነበር እኮ እሷ። በቃ ማለት ኤሊ ላይ ብዙ ጊዜ ያው አንተ እንትሏ ላይ ድንጋዋ ላይ እንትን ብላ አታውቅም፣ ቆማ አታውቅም። ኤሊዋ ድንጋይ ላይ በቃ እንደዛ እንትን ማለት በቃ ማገላበጥ ኤሊ፣ ምክንያቱም ብቸኛ ኤሊ ናት ከተማ ውስጥ እና ማደሪያዋ ስላሴ ቤተክርስቲያን ነው። እዛው አካባቢ ነው የምትንከላወሰው፣ ሌላ ቦታ አትሄድም እና በቃ መጫወቻ ናት ማለት ይቻላል ለልጆች ማለት ነው። እና መስጊድ ደግሞ ምንም ማለት ኤሊ የለም። ስለዚህ እና ለምን እዛ አንወስዳት? ያቸዋ አይ በጣም ነው የሚገርመው። እኔ ለገሃር አካባቢ ድንጋይ ጣቢያ የሚባል ነበር፣ ትልልቅ ኤሊዎች ነበሩ። ያው እንደምታውቂው ብዙ ዓመታት ነው የሚኖሩት። ያው ልጅ ያሰቃያቸዋል፣ እንጨት ይቀጥባቸዋል፣ አንገታቸውን ሲደብሩ ባይዘው ልጅ በጣም ነው የሚያሰቃያቸው። አሁን እዚህ አንተ ልጅ ትላለህ እንደ አዋቂዎች። አሁን እዚህ 6 ኪሎ ግቢ አንድ ነበረች። እኔ አሁን ትኑር አትኑር አላውቅም። የሆነ የዛሬ አይ ዶንት ኖ 10 ምናምን ዓመት 6 ኪሎ ግቢም አንድ አይሊ ነበረች እኔ ማቃት እና ያው ተማሪዎች ምናምን ሲያንገላቷ ታውቃለሁ። ስለዚህ እኛ በተለይ ህፃን ሆነን በቃ ያው ኖርማል ነው ማለት ነው ኤሊ ማሰቃየት ሌላ ማሰቃየት እና በጣም አዎ። አይ እሷን በጣም እንዲያውም ለመውሰድ እኮ ስለ እንስሳ ያለንን ግምት የምታይበት ነገር ነው። በጣም ነው በቃ አሁን ልክ ስትይ ትዝ ያለኝ ነገር እሱ ነው። በጣም በልጅ ሆነን
የምናሰቃያቸው እነሱ ናቸው። እንግዲህ አንቺ ያደግሽበት ሰፈር እንደ መርካቶ ነገር ስለሆነ በጣም ከሌሎች ልጆች ጋራ እያንዳንዳችሁ ምንጭ ነበራችሁ በክረምት። ደብረ ብርሃን እንግዲህ የምንጭ አገር ነው፣ ብዙ አለ የክረምት ምንጭ። ጎረምሶች ሲከለክሏችሁ አንድ ሌላ ትንሽ ይሄ የሽብርተኛ ስራ ፈጽማችሁ ነበር። አይቶቹ ነገር ይዛችሁ ሄዳችሁ እዛ በመጎተት ጎረምሶቹን አስደንብራችሁ የሄዳችሁበትን ኢንሲደንት እስቲ አጫውች። እኛ ብዙ አክሰስ አለን። በተለይ 07 ያለን ሰዎች የብዙ ነገር አይጦችን ጀምሮ የብዙ ነገር አክሰስ ያለበት ሰፈር ነው። የሚገርም ደብረ ብርሃን በእውነት ነው የምልህ፣ ውሃ ደብረ ብርሃን እንትን ስላልኩኝ አይደለም፣ እዛ የደብረ ብርሃን ልጅ ስለሆንኩኝ አይደለም። ውሃው በጣም ይለያል፣ የምር ነው የምልህ። የምንጭ ውሃ ከሆነ ጥሩ ነው። የምንጭ ውሃ ያለ አረ የምንጭ አይደለም፣ በቃ ነው እንደ አጠቃላይ ውሃው የተለየ ነው። በቃ ማለት በቃ እንዴት ይበል፣ የውሃው በጣም ይለያል። በቃ ቀጭን፣ ምንም አፍ ላይ የሚከብድ ምናምን ነገር የለውም። በቃ ጸጥ ብሎ ነው የሚገባው። በቃ ውሃ የደብረ ብርሃን ውሃ በደንብ የሚገርም ትወጂዋለሽ። ጸጥ ብሎ ይገባል። እና የምንጮች ጉዳይም ውሃ ደብረ ብርሃን ላይ ብዙ ውሃ አለ። በቃ ውሃ ስላለ ይመነጫል። በቃ በተለይ ክረምት ላይ በጣም ምንጭ በቃ በየቦታው አለ። በተለይ እኛ አሸር ቤት ስንሄድ እኔ የተማርኩበት ትምህርት ቤት ሞዴል ቁጥር ሁለት ይባላል። ሞዴል ቁጥር ሁለት እና አሸር ቤቱ ጎን ለጎን ነው። በቃ ኦልሞስት በቃ እንደ አጥር ነው የሚለያቸው ማለት ትችላለህ። በቃ ቅርብ ነው እና እዛ ጋ ብዙ እንትኖች አሉ፣ ምንጮች አሉ። ብዙ በቃ በነፍስ ወከፍ አንዳንድ ምንጭ እስኪኖረን ድረስ ብዙ ምንጮች ነበሩ እና ቁርአን ቤት በነገራችን ላይ ኤልያስ ቁርአን ስትቀራ በጣም ስለሚጮህ እንትንም ቄስ ትምህርት ቤት እኔ ቄስ ትምህርት ቤትን ተምሬ ያለሁኝ በጣም መጮህ ነው። በቃ ማለት ጉሮሮ ምን እንደሚሆን መገመት ይቻላል። እንግዲህ ቄስ ትምህርት ቤት የተማረ ቁርአን ቤት የቀራ ሰው ያውቀዋል ጉሮሮ ላይ የሚደርሰው ነገር ማለት ነው። እና ውሃ በጣም ይጠማል። የኑሪታ ያንን ስለሚያውቁ ነው ውሃ እንደ ልብ ሰው ገብቶ እንዲጠጣ የሚፈቅዱት። በተለይ ቁርአን ቤት ስንመለስ በቃ መጠጣቱ ከዛ ባለፈ ክረምት ላይ ግን አሁን እትዬ ኑሪታ ቤት የመሄድ እድላችን ጠባብ ነው። ምክንያቱም ምንጮች አሉ። ምንጩ በጣም ኩልል ያለ ነው እና በቃ በእንትን እናደርግና በድንጋይ ምክንያቱም ውሃ መጠጣት ስላለብን እንንከባከባለን። በቃ ዝም ብሎ መጫወቻ አይደለም፣ ተጎለብኝ እንዳይደፈርስ እንዳይበላሽ። በእንክብካቤ ከዛ በቃ ብድግ አድርገህ መጠጣት ነው። መታመን ምናምን ምናምን በቃ አታስበው። በቃ ምንም ሆነን ማናውቅም። ከዛ የዛ ሰፈር ልጆች እንትን እኮ ነው በቃ ይሄ ቴሪቶሪያል ነገሮች ከባድ ናቸው እኮ። አንተ ገና በልጅነት ነው የሚለመዱት። ሰፈር መጥቶ እንትኔን ወስዶ ምናምን የሚለው ገና ከልጅነት ነው። በቃ አብሮ ነው መሰለኝ የሚወለደው አንተው። ኦፍኮርስ አሁን የገረመውም አንዱም የሚገርመው ፓርት እኮ እሱ ነው። ምንም ላያደርጉት እናንተን ከልክለው ቁጭ ይላሉ። በቃ በእኔ ድንበር በእኔ ክልል ውስጥ ላያደረጉት በቃ እዛ ገብቶ በቃ ድፍርስርስ እንትኑን በእግራቸው መርገጥ የሰራ ነው ምናምን ማበላሸት፣ ልክ በምንወጣ ሰዓት ቁጭ ብሎ ማየት እኛ እስክንሄድ ማለት ነው። ስለዚህ ውሃ እንዳንጠጣ ነው ያደረጉን። ምን አለ ብንጠጣ፣ ከፈለጉ እነሱም ቢጠጡ ይጠጡታል። ውሃውን አይጠጡ፣ አይንከባከቡ፣ አያዝን፣ አይዝናኑ በምንጩ። የሚገርምህ ነገር አይ እናንተን የሚገርምህ ማሳጣት ነው አላማቸው እኮ። በቃ መደሰትና መጠቀምም አልነበረም። እርዛ ረስቼ ያልጻፍኩት እግራችንን እንትን እንቀባ ነበረ እንሾሽላ። እንግዲህ አሁን አድማጮች፣ አሁን የፕሮግራማችን ተከታታዮች እንሾሽላ ምን እንደሆነ የማያውቀው ሰው የሚበዛ ይመስለኛል። እና እንሾሽላ እግራችንን ተቀብተን ልክ እዛ ምንጩ ላይ ማለት ነው፣ በተለይ በደንብ የሚፈልቀው ምንጭ እንደዚህ በሳ ያለው ላይ ስታስቀምጠው እግርህን ማለት ነው፣ የእንሾሽላ ውበት የሚገርም ነው በእውነት። እሱን ጥቁረትና እያየን ቀይ ምናምን ፋይር ሬድ ነገር አለው። ያ እና እንትን ስለማይሉ በጣም ስላናደዱን ነው። ከዛ እስቲ ዘዴ እንፈልግ ብለን ትንሽ ደግሞ ተለቅ ተለቅ ያሉ ልጆች ስለሆኑ ምን እናድርጋቸው ተባብለን በቃ ብዙ ሰው አይጥ ስለሚፈራ እስኪ በአይጥ እንሞክራቸው ብለን ነው። እና ደብረ ብርሃን እዛ ደግሞ ሱቆች አካባቢ አይጦች ስለሚያስቸግሩ በቃ ይጣላል አይጥ፣ በቃ ይሞታል በወጥመድ ምናምን። በቃ የሆነ ቦታ ላይ በሻ አይጦች ናቸው ያሉት እና ስብስብ አድርገን ወስደን በዛ ነው አስፈራርተን፣ በቃ እዛ ቀብረን ማለት ነው እንትኑ ምንጮቹ አካባቢ አድርገን አስደንብረናቸው እንዲጠፉ ያደረግነው ማለት ነው። ከዛ ምንጫችንን መልሰን ለመቆጣጠር ችለናል ማለት ነው። በሽብር የተገኘ ነገር ነው። ባዮሎጂካል ጦርምስ ባዮሎጂካል ጦር መሳሪያ እንደ ጠቅላላ በሞት አይጥ አስፈራርታችኋል። እንደ ፈንጂ ነገር በዩ እንጂ እኮ በቃ አይፈነዱም ያልኩ ናቸው በሙሉ። አንድ ያውም በጣም በቃ ወደቀ ደንግጦ ሁሉ
የሚገርም ነው። ሌላ አንድ ያስገረመኝ ነገር ኢርቪንግ ዋላስ የሚባል ምናልባት ዩኖሂም ቡክ ኦፍ ሊስትስ እኛ ስናድግ የነበረ ኢን ዘ ሰቨንቲስ እና ኤርሊ ኤቲስ አካባቢ የታወቀ መጽሐፍ ጸሐፊ ነበር። ዘ ፕራይም ወርድ ምናምን እና ቡክ ኦፍ ሊስትስ ላይ ሲጽፍ አንድ ከአንቺ የአሸር ቤት ታሪክ ጋር ተያያዘብኝ። ዳግማዊ ምኒልክ ሲታመሙ አንድ ደብተራ ይመጣና ከመጽሐፍ ቅዱስ ላይ ኦሪት ዘጸአትን ይብሉት እና ይድፈወሳሉ ይላቸዋል። ከዛ እንግዲህ ወደ 38 ይሁን 28 ቻፕተር ነው ያለው። እንግዲህ ምናልባት እንዳሁን ጊዜ እናንተ እንደበላችሁት ትምህርት ይገለጽልናል ብላችሁ የቁርአን ገጽ ሳይሆን ያኔ ብራና ሊሆኑሉ ይችላል እና እንደው እንዴት ነው የሚል ነገር አስታወሰኝ እና ያንን ሁሉ ነገር እንዴት ነው ትምህርት እንዲገባችሁ ቁርአን እየገነጠላችሁ መብላት እና ከዛ በኋላ ትምህርት ተገለጸልሽ? እንደዚህ አይነት ነገሮች ሳይኮሎጂካል ፓወራቸው ይበልጣል አይደለ? በቃ ከዛ በኋላ ምንም ይሄ ወረቀቱ የሚያመጣው ምንም ኢምፓክት የለም። ግን አንዳንድ ጊዜ ቁርአን ቤት፣ ትምህርት ቤት ራሱን ቁርአን ቤት ብንረሳው ትምህርት ቤት ለምን የትኛውም ደረጃ ላይ ኤሌመንተሪ የሚሆን ጁኒየር ሃይ ስኩል ካምፓስ በቃ የሆኑ እንትኖች ይመጣሉ የሆኑ ካይንድ ኦፍ ኢንፎርሜሽን ብቻ ሱፐር ከሆነ ቦታ የሚመስሉ ነገር አዎ፣ ከአእምሮ በላይ ኤግዛክትሊ ይመጣና የመሞከር ፍላጎት፣ በተለይ ደግሞ በጣም ህፃናት ከሆን የመሞከር ነገር እጅግ በጣም በቃ ያለ ነው እና ቁርአኑን ቀዶ ቁርአን ደግሞ ብዙም አልነበረም። አሁን እንግዲህ ያው ቴክኖሎጂ ምኑም የህትመት እንግዲህ ህትመቱም ራሱ አሁን ቀን የለም ኦልሞስት። የህትመት የታተሙ ቁርአኖች በእኛ ጊዜ በጣም በጣም እጥረት ነበር፣ ከፍተኛ እጥረት። በጣም ትልቅ ደረጃ ስደርስ ነው በቁርአን እንድትቀራ የሚፈቀደው፣ አለዛ በሎክ ነው እየተቀራ እየተጠፋ እና ከዛ ቀዶ የመብላቱ ጉዳይ ሲመጣ ይገባናል በሚል ነው እንግዲህ። ቁርአን ቢገባንም ራሱ በቃ የበለጠ ገብቶን በአንዴ እኮ ቷ ብሎ እኮ ለመሄድ እኮ ነው ወደ በቃ እንዲሁ ቱር ብሎ ለማለፍ ማለት ነው። እና በቃ ራሱ ነው የሚቀራው አይነት ነገር ነው በቃ የሰማ ነው ይበላል። አንተ ብዙ ጥረት አታደርግም ማለት ነው። ይወጣና ይቀራል ነው ስብር በቃ ይወጣል በቃ አይነት ነገር እንዲህ ብለን ቁርአኖችን ቀደድ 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 አድርገን እንትን ብለን በልተን ማለት ነው በውሃ ምናምን በቃ በደምብ እንደ ምግብ እና እውነቴን ነው የምነግርህ በጣም ማለት በኋላ ትንሽ ለውጥ መጣ። አይ ሳይኮሎጂካል ነው፣ አቅም ይጨምራል። አዎ በቃ እንጂ በቃ የሆነ በቃ ብርት ያለልን ነገር ሁሉ ነው የመሰለን እና አዎ ይወጣል እኮ የማመንና የመቀበል። ሲነቃ እንግዲህ የደረሰብንን ያው ልነግርህ አልችልም። አዎ አይ እንደዛ በጣም የምር አድርገናል ነው። በደንብ በቃ እንዲያውም ቶርች እኮ ነው የሚመስለኝ። እኔ እንዲያውም ቄስ ትምህርት ቤት ነው እንጂ እንደዚህ ቁርአን ቤትም ያው ስለማላውቀው ነው ያለው። የግጥፊያው አይነት ያው ተመሳሳይ ባህል ነው። እስላምና ክርስቲያን ሆኑ እጅግ በጣም የቄስ ተመሳሳይ ነው። እንት እና ሸርኬት ካሪኩለሙ ተመሳሳይ ነው። አንድ አይነት ነው። በጣም ነው የሚገርመው። አሁን ይቆሁ መጥራቱ አለ። ሌላ እንግዲህ አንቺ ከኔ በጣም ልጅ ነሽ እና በጣም የገረመኝ ነገር ኤርሊ ሲክስቲስ በቀዳማዊ ኃይለ ሥላሴ ጊዜ ነው እኔ አንደኛ ደረጃ አማሪ ነበረው። ትምህርት እንዲገባ 50 በግንባር ላይ እንደዚህ ፈቅፍቀው ከዛ ደግሞ በጃኬት ፈቅፍቀውና ትምህርት ይገባሃል የሚለው በቃ እንዴ ተገርፈን እስክንተው ድረስ ግንባራችን በሙሉ መልጠን ነበር እና በጣም ይሄም ሌጋሲ ሆኖ አንቺ ጋር ደብረ ይህን ብርሃን የጻፍኩትን እኔ እንደውም ብዙ ሰው አልተቀበለኝም። በእናንተ ጊዜ ነበረው ይሄው፣ እንግዲህ እናንተ ጋር ሙሉ ነበር ይሄን ኦፍኮርስ መፈክፈክ። እኔ ቅርብ ጊዜ ነው እኮ ማለት የሆኑ አመት ላይ ነው የጠፋው፣ እንደውም እንጃ ዩኒቨርሲቲ ምናምን እያሉ ነው መሰለኝ የጠፋው። ረጅም ጊዜ ነበረ፣ ረጅም መስመር ነበረኝ። አለማየሁ አማረ የሚባል ጓደኛ ነበረኝ። እንግዲህ ዛሬ ሞተዋል፣ እግዚአብሔር ነፍሱን ይማር። እንግዲህ አሁን ማውራሽ ታሪክ 64 65 ዓመተ ምህረት በኢትዮጵያ ማለት ነው። እና እሱ በጣም ቀይ ነበር፣ ብስል ቀይ ነበር። በቃ እንደዚህ በቃ እንዲጠቁሮ እና በኮት ሁሉ እኮ አለ። በእጄ ደግሞ 50 ነው የምትፈኪ ቁጥር አለው በቃ እና ግንባርሽ በኋላ በጣም ጠቅላላ ሲታይ በቃ ሰው ወንድ ሴቱ ግንባሩ ተመላልጦ ነገር በቃ በግርፊያ ነው የተው። እና በጣም ገረመኝ፣ ልጅነቴን ያስታወሰኝ። ሁለት በቃ ልክ ይገርማል። በየቦታ ማን እንደሚወስደው ማታቂ። ከዛ በኋላ ግን ደግሞ በተግባር የሚደረግ ነገር ነው፣ አረሳውም። እና ስ ቨሪ ኢንትረስቲንግ። ወደዛ እንግዲህ ብዙ ዓመት ሄጄ ልጅነቴን በደንብ እንዳስብ ነው ያደረገኝ። ሌላ አንድቺ ደግሞ የምጣፍጠዋን ነገር የምትበላዋት ነገር መጻፊያዋን ነገር እንዴት ነች? መላሳችሁ እየታየች እየተፈተሸች ኤልያስ መድ ይውልህ አሁን ለውሃ አለ አይደለ? ጣውላ እሱ ላይ ነው በቃ ጣውላው ተልጎ በደንብ የለሰለሰ እሱ ላይ የሚቀባ አረንጓዴ እንትን አለ በራሳ የምንለው እሱም ከሌለ በአመድ እንደዚህ ብቻ ሰሌዳው ቆንጆ መሆን አለበት። ሲጻፍ ቦግ እንዲል ማለት ነው። እና እዛ የምንጽፍበት መድ ይባላል። መድ የሚዘጋጀው በብዛት ከጥላሸት ነው።
ጥላሸት። አሁን ሌሎች አካባቢዎች ምን መሰለህ የሚያደርጉት ሙጫ ያደርጋሉ። ሙጫ ከዛ በጣም ሲጽፍ ማለት ጥብቅ ነው የሚለው ያብረቀርቃል፣ ያምራል በሙጫ። ብሎ እኛ ሲ አካባቢ ሙጫ ብዙ የለም። እኛ እዛ ደብረ ብርሃን ላይ ሙጫ እንደዚህ በቀላሉ አናገኝም። ስለዚህ ምን እንጨምራለን? ስኳር ነው የምናደርገው። ተመሳሳይ ኢፌክት ነው ያለው ከሙጫ ጋር። ስኳር ይጨመራል። ከዛ መዱ በቃ አንድ ቀን ምናምን ስታሳድ ወዲያው ስትጽፈው አያምር ባይዘወይ፣ ወዲያው ኦኬ በጥላሸት በስኳር ምናምን ብዙም አይደለም። አንድ ቀን ሁለት ቀን ምናምን እያደረ ሲሄድ አንተ የራሱ እንትን ያደርጋል ታውቃለህ። የሆነ መቼም ፈርመንቴሽን አይኖረውም፣ ብቻ የሆነ ነገር ሆኖ ምን ይሆናል ስትጽፈው በጣም ነው የሚያምረው። ስኳሩም አለ ደግሞ በዛ ላይ። ስለዚህ ስኳር ደግሞ በቀላሉ ወጣ የሚገኝ እንትን አይደለም እንዴ? አለ ስኳር እየገረመኝ ነው እኮ። እኮ ለዛ እኮ ነው፣ ውድ ስለሆነ እኮ ነው። በቀላሉ ስኳር ለመቃም ስለማይገኝ ለቁርአን ቤት ለመድ ነው ሲባል ይሰጣል፣ ይሰጣሉ፣ ቤተሰብ መንፈሳዊ ይሰጣል። አገልግሎት አለው፣ የትምህርት አገልግሎት ስለሆነ ማለት ስለዚህ ስኳር የምናገኘው ስሩ መድ ነው ማለት ነው። እና ነው። ስም አልፎ አልፎ መዱ ይጠጣል። ከዛም ደግሞ ባሻገር ራሱ ልውሁ ለውሁ ላይ ማለት ነው የተጻፈውን እሱን ያው መላ ይላሳል ማለት ነው እና እና በቃ ያን እሱ የጠቆረ ምላሳችሁ እየታየ ትገረፋላችሁ። እንዴ እንደዚህ እስቲ ግለጥ ይባላል። እና የሆኑ ለውሆች ማን ነው ለውሆች የጠፉ ካሉ ከዛ በቃ በእጅ ምናምን እኮ አይደለም ግዴታ በቃ በምላስ የተለመደው እንደዛ ነው። ስለዚህ ያው ትገረፋለህ ማለት ነው። አንዳንድ ጊዜ ምንድን ነው ይገባል በሚልም ነው በቃ ቁርአን ተጻፈ አይደለ፣ እሱን እንደዚህ በመውሰድ ወደ ውስጥ ይገባል። ይገባናል የሚልም ይሄ እንትኑም አለ። ትንሽ ለጠጥ አድርገሽ ስታስቢው የትምህርት ፍቅር ያው ከስኳር ፍቅር ጋር አንድ ላይ ተደባልቆ በቃ ፐርፐዙን የሚታረቅ። ሌላ በጣም የገረመኝ ነገር አንድ ከሰዓት ከትምህርት ቤት ቀረሽ አንቺ እና ለመጀመሪያ ጊዜ ቪዲዮ ብርቅ ተሰርቶ አጎትሽ ይዞ መጥቶ እና ቪዲዮ ታይቶ በቃ ያኔ እዛው ሳሎን ቁጭ ብላችሁ እያያችሁ ብርድ ልብስ ለብሳችሁ እዛው ተኛችሁ። በሚቀጥለው ቀን የተማሪ ሰራዊት ቪዲዮ ልታሳይ ይዘሽ መጥተሽ ያጋጠመሽ ነገርና የደረሰብሽ እፍረትና ስፈራት እንዴት ነበር? እስኪ ምን መሰለ ኤልያስ፣ ደብረ ብርሃን ይኸውልህ፣ የሆነ በቃ የደብረ ብርሃን ከተማ ሆን ተብሎ የሆነ ጊዜ ላይ በጣም ከልማት በጣም ተዘላለች ለረጅም ዓመታት። እንግዲህ በተለያዩ ምክንያቶች ያው ብዙ ሰው ያውቀዋል ምክንያቱን። በቃ ምንም እንዳታድግ ሆና ብዙ ከተመቹት ከተሞች ውስጥ ናት፣ ሰሜን ሸዋ ውስጥ ናት። ቴሌቪዥን አናውቅም ብለህ አታምንም እስከሆነ ዓመታችን ድረስ። እኛ አሁን ስምንተኛ ክፍል ተማሪዎች እያለን ነው የቴሌቪዥን ስርጭት ራሱ የጀመረው ደብረ ብርሃን። 88 ይሁን 89 እንደዚህ ነገር ነው የጀመረው ኢህአዴግ 80 ላይ። ከገባ ማለት አዎ ግን ኢህአዴግ ከገባን በኋላ ቢሆን ብዙ ስርጭት ተጀምሮ እኛ እየተዘለልን ማለት ነው። ደብረ ብርሃን ተዘላ፣ ሌሎች በቃ ምክንያት ወደዛ ምናምን። አዲስ አበባ እዛ አፍንጫ ስር ሆና አዲስ አበባ ስር ካሉት ውስጥ ማን ነው ለአዲስ አበባ ቅርብ ከሆኑ ከተሞች ብዙ መቶ ሀያ ልማት የተዘለለች በተለይ የሚዲያ ምናምን በቃ ደብረ ብርሃን ማለት ትችላለህ። እና ቪዲዮ ብርቅ ነው ይሄ ቪዲዮ እንትኑ አለ አይደለ? ከዛ ዴክ ምናምን ትንሽ ቦታ ነው ያለው። እንዳጠቃላይ ደብረ ብርሃን አራት ወይም አምስት ቢኖር ከዛ በላይ አይኖርም። እና አንዴን ያጎቴ ጓደኛ ነበረው ለካ እኛ በቃ አላወቅንም እኛ የራሳችን ነው በቃ የመሰለ ይሄ ማለት ምን እንደማሳየት ነው ልበልህ። በቃ አሁን በዚህ ሰዓት ነገሩ በዚህ ሰዓት ብዙ በቃ ነገር ወደ ብርቅ ስፔስ ምናምን ብርቅ አይደለም ወደ ስፔስ ነው። የሆነ በቃ ልዩ ተአምር ማለት ነው በቃ። እና የአሽር ቤት ልጅ በሙሉ ግልብጥ ብሎ ቢመጣ አይገርምም። እና ሲታይ የለም ተወስዷል፣ እኛ የራሳችን የመሰለን እና በቃ ለማሳየት በቃ ስንት ሰራዊት ተከትሎ የመጥቶ ምሳቸውን ትተው እኮ ነው። በጣም ከዛ በኋላ ይገርም። ቀጥታ እኮ ወደ አሽር ቤት ነው የገባ ነው ሙሉ ቀን ሳንበላ ነው እኮ የዋል ነው። እና ስናሳይ የለም ተወስዷል። እና የሆነ ብቻ እንደዚህ ብርቅ የሚሆንብህን ነገር ሰራዊት ሰብስበህ አምጥተህ የማሳየት ነገር በደንብ ነው ያለው። አይ አለ ብርቅን ራሱ በብዙ ዓመት ነው የሰማኋት። በቃ ኦብሶሌት የሆነች ቋንቋ ነበረች ድሮ። በቃ ብርቅ ሰራብህ ይባል ነበር። አሁን ለልጆች ስነግራቸው ምንድን ነው ብርቅ ይሉኛል። የታኘ ከቃላጠራ ምን ይሉኛል። በጣም በረጅም ጊዜ ነው ያስታወሱኝ። እንዲሁ አንዳንድ እንዲያውም አሁን ይሄ መጽሐፍ አንዱ ኢንትረስቲንግ ፓርቱ ሊጠፉ ያሉ ኮንሴፕቶች፣ በመጥፋት ላይ ያሉ አንዳንድ ልማድ፣ ባህል፣ ወግ፣ አስተሳሰቦችና ገለጻዎችን ጭምር በቃ ሴቭ የተደረጉበት እንደ ባንክ አድርጌ ሁሉ ነው የማየው። በጣም ነው የገረመኝ። ያው እንዳልኩሽ እንግዲህ እኔ አዲስ አበባ ጨርቆስ፣ አንቺ ደብረ ብርሃን 07 እዛ ጋር ሆነች። የፓስቲው ታሪክ አንድ አይነት ነው። በጣም ነው የገረመኝ። አራት ብስኩት ከአንድ ቻይ ቢበላው። አሁን ያቺ ጓደኛሽ የምታደርገው ነገር እስቲ ስለ እሱ አውሪልኝ።
እና ያልገባሽበት ነገር ደግሞ የለም። እንዴ ፓስቲ፣ እነዚህ ብስኩቶች የተለያዩ አይነት ፓስቲዎች አሉ የተለያየ ቦታ። አሁን እዛ ደብረ ብርሃን ላይ በብዛት የተለመደው የተወሰኑ ይሄ አነስ አነስ ያሉ ብስኩቶች ሆነው በጣም በቃ ያው ርካሽ እንደሚታወቀው ሻይ 10 ሳንቲም ነው፣ ብስኩቶቹ 10 ሳንቲም ናቸው ምናምን እና 50 ሳንቲም ይዞ አንድ ሰው በደንብ ብዙ ነገር እንትን ይላል። እና የኔ አጎቴ ልጅ ያው ገንዘብ ምናምን ታመጣና ብዙ ጊዜ እንደዛ አይነት ወደ ብስኩት ነው የምንሄደው። ያው እንግዲህ ልጅ ሌላ ምን ይሰራልና ብስኩትና ሻይ እንትን ማለት ነው። እና ሲታወቅ በጣም ያኔ የወሰድኩት ትምህርት ማለት ነው። አሁን ይህንን ያሳወቁብን ልጆች አሉ፣ አዎ ለአሽርጌታ የተናገሩት ጌታ ተናገሩ እንደዚህ አሳብከውባቸው። ሰርቀው ምናምን ብለው ማለት ነው። አሽርጌታ መጀመሪያ የገረፉት እነሱን ነው፣ ምክንያቱም ጓደኞቻቸውን አሳልፈው ስለሰጡ። አልፈው ስለሰጡ አብሶሉት አዎ ይህንን የሆነ በሆነ ተአምር ማስጣል ሲችሉ፣ የሆነ ነገር ማድረግ ሲችሉ እኛን አሳልፈው በመስጠታቸው እነሱን ቀጡ መጀመሪያ። ከዛ ለአንድ ሰው ቢናገሩ፣ ምክንያቱም ይሄ ኢንፎርሜሽን ከተዳረሰ አባቷ ጋር ትንሽ ከ ከተመጣ ጉልቦታ መጥቷት ምናምን ሁሉ ነው ያ አባቷም እንትን ሊላት ይችላል። በማህበረሰቡ እንገለላለን እንጂ ደግሞ ሌቦች ናቸው ገለል ተብለን፣ ምክንያቱም በጣም ኢንፎርሜሽኑ ከወጣ ትንሽ ከተማ ነች፣ እነዚህ እየሰረቁ ፓስት እየበሉ ምናምን ነው የምትባለው። አዎ ስለዚህ ኢንፎርሜሽኑ እንዳይወጣ አደረጉ አሽርጌታ። መጀመሪያ ልጆቹን ገርፈው ይችን ነገር ከሌላ ሰው ብሰማ ብለው በቃ የተለያዩ ምንድን ነው የተለያዩ እርከን ቅጣቶች አሉና አዎ የመጨረሻውን ነው እንደ ማስፈራሪያ የተነገራቸውና ሳይወጣ ቀር። እሳቸውም እኛን ገርፈው ከዚህ በቃ የሆነ አለ አይደል፣ ከዛ በኋላ አልተሞከርም በቃ ለዘላለም በቃ እንዳይሞከር ነው የሆነው። እና አንድ ሊያደርጉበት መንገድ ግን የሚገርም እኛ ሳይኮሎጂካሊ እንትን እንዳንጎዳ ሰው እንትን እንዳይለን ልጆቹ ራሱ ትምህርት ለጓደኞቻችሁ ማለት እንደ ራሳችሁ ነው ማየት ያለባችሁ የሚለውን አስተምረውን አልፈዋል ማለት ነው። ልክ ነሽ። እንዲህ አይነት ነገር ያው እንግዲህ በህብረተሰቡ ዘንድ የሚኖራችሁን ተቀባይነት እንግዲህ ሰው ስሙ ከሚጠፋ እየወለደው ይጥፋ በሚል ባህል ያሳደገ ህብረተሰብ፣ በተለይ ደግሞ ይሄ በአማርኛ ቋንቋ ተናጋሪው በዚህ ነገር ላይ ኮንሰርቫቲቭ ነው እና ይሄ አንድ ነገር ነው። በሌላ በኩል ደግሞ ስትመለከችው የወሰዱት እርምጃ ትክክል ነው። በእኛ ባህል አለ አይደል፣ ጠላትማ ምንጊዜም ጠላትን አስቀድሞ መግደል አሾክሾክ ነው ይባላል። እነዚህ ልጆች አመጡ ያለት ባይቀጡ ወሬው ይሄዳል፣ ትክክል። ቅጽበት ይሆናል፣ ብዙ ነገር ሆኖ ይሄዳል። ትልቅ ነገር ነው ያስተማሩት ሰውየው ራሳቸው። የእነዚህ ዘ ቴል ኦፍ ስሪ የአሸርጌታዎች ሊጻፉ የሚችሉ በጣም ብዙ ሊብራሩ የሚችሉ ናቸው። እስቲ እንግዲህ ያለን የሰዓት ገደብ አለ። በክፍል ሁለት ብዙ ነገሮችን አንስተን እንወያያለን። ይህንን የሀሳበ ንባብ ፕሮግራምን የክብር ስፖንሰር ሆኖ ማንበብ ማሰብ ነው፣ ማንበብ ማወቅ ነው፣ የሥነ ጽሑፍ ሞት፣ የጥበብ ሞት፣ የአገር ሞት ነው ብሎ በማመን ካሽጎ በኢትዮጵያውያን የተፈበረከ የቴክኖሎጂ መተግበሪያ ነው። ከአምስት ብር እስከ 100 ብር ድረስ መላክ ይቻላል። በተለይ ከውጭ ሀገር ዌስተርን ዩኒየን ሰርቭ የማያደርገው ነው። የአገልግሎት ክፍያ የለውም። በአቢሲኒያ ባንክ፣ በንግድ ባንክ እና በቅርቡም በዳሽን ባንክ አገልግሎት መስጠት ይጀምራል። በእናትሽ አሁን የገባችሁ ታካሚቱ ጋር ነች? ተረጋጊ፣ እኛ እየረዳናት ያለ ነው። መጀመሪያ ግን ክፍያ ፈጽም። ክፍያው ስንት ነው? 4400 4400 ሄሎ ሴፍ፣ ከሆስፒታል ነው የምደውልልህ። ገንዘብ ችግሮኝ ነበር። ታዲያ እኮ አሁን አሜሪካ ሌሊት ነው፣ በምን እልክልሻለሁ? በካሽጎ ካሽጎ? አዎ ካሽጎ፣ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተልዎት። ማስተር እና ቪዛ ካርዶን በመጠቀም ከ5 ዶላር ጀምሮ እስከፈለጉት ገንዘብ የሚልኩበት አዲስ የመላኪያ መንገድ፣ 100 ዶላር ቢልኩ 1 ዶላር ከ50 ሳንቲም ብቻ የሚከፍሉበት። ለማንኛውም እርዳታም ሆነ ሀገራዊ ጉዳይ ካሽጎን ቢጠቀሙ ምንም ክፍያ የለቦትም። ካሽጎ ከ4500 በላይ የባንክ ቅርንጫፎች
ቢፈልጉ በአካውንቶ ወይንም ገንዘቦን በእጆ ቆጥረው በሰከንዶች ልዩነት የሚወስዱበት ቦታ ተዘጋጅቶልዎታል። ዛሬውኑ አፑን በመጫን ተጠቃሚ ይሁኑ። የፍጥነት መንገዳችን ኢትዮጵያን መክፈቻችን ካሽጎ ነው መላኪያችን። እውነትም ካሽጎ ለኔ ደረሰ። ካሽጎ ለእናንተም ይድረስላችሁ። ካሽጎ ማንበብ እንግዲህ ሙሉ ሰው ያርጋል። ማንበብ መኖር ነው። አሁን ይሄ ሁሉ ነገር አንቺ ስለጻፍሽ ነው ይሄን ሁሉ ነገር ያወራነውና በክፍል 2 አብዛኛውን ነገሮች ሴሌክት አድርገን በተለይ እንግዲህ የቁማሩ አለ የርግቡ አለ እርግብ ረጅ ተብለሽ በጣም እንደሞች ይገኛለው ያልሽበት ሁሉ ነገር ነበርና ያንን ጥቁር እርግብ አልጋስር መታረጊው ነገሮች በሙሉ አንስተን በጣም ኮንቨርሴሽናል የሆነ ጨዋታም ስለሆነ ነው ለፕሌዠር የዚህ ሀገር የኮፊ ቴብል ቡክ አይነት ነገር ነው። ጥሩ ነው። የመጨረሻውን እስቲ እንግዲህ አንቺ የጥንቷ የአሸር ቤቷ ሀውለት ያሁኗ ዶክተር ሀውለት በአሸር ቤትና በአሁን መካከል ባለ እስቲ መርቂ ወይ ዘይሪ እና ለክ ተመልካቾቻችን ነው በዛ እንግዲህ ተመልካቾች እንግዲህ ያው በክፍል 2 ያው ምርቃቱም ክፍል 2 ላይ ቢሆን ጥሩ ነው። እንደዚህ ማለት በተለይ ከምስል ጋር የተያዘውን ነገር አስተካክዬ እመጣለሁ ኢንሻአላህ የሚቀጥለው ፕሮግራም ላይ። ፕሮግራሙ እንደዚህ እንትን በማለታችን በጣም ደስ ብሎኛል። ከመጽሐፍ በተለይ ኤልያስ እውነት መጽሐፍ ማንበብ እንትን እስኪመስል ድረስ በቃ አንድ ሜም አየሁኝ ቅርብ ጊዜ። ሮቦቶች ተደፍተው እንትን ሲሉ መጽሐፍ ሲያነቡ የሰው ልጅ ደግሞ ይሄ ኤሌክትሮኒክ እንትን ይዞ ተገርሞ ሲያያቸው አይነት ነገር ማለት ነው። ወደዛ እንዳንሄድ ምን ያህል ስጋት እንዳለ፣ ምክንያቱም መጽሐፍ ላይ ያለ ነገር ትንሽ አለ የመዳከም ነገር፣ በተለይ በፊት ስፔሻሊ ደግሞ በእናንተ ጊዜ እንግዲህ መጽሐፍ ይዞ አለመታየት ራሱ እንደ እንትን ነገር ይመስለኛል። በቃ መጽሐፍ ይዞ መታየት በጣም የእንትን ሁሉ መገለጫ ነው አይደል? ከዛም በኋላ አሁን እስከ ቅርብ ጊዜ ድረስ ለመጽሐፍ የነበረን አክብሮት እጅግ በጣም የተለየ ነበር። አሁን ላይ ትንሽ ተዳክመን በብዙ ነገር ያው እያየ ነው ስለሆነ ማለት ነው። እና አንባቢ በቃ ያነበበ ሁሌ እንደተጠቀመ ነው በእውነት። እኔም ብዙ ጊዜ በተለይ ፌስቡኬ ላይ አበረታታል ንባብን ማለት ነው። የኤልያስ ቤተሰቦች የዛሬ ፕሮግራማችንን እንግዲህ እንደወደዳችሁ ተስፋ አደርጋለሁ። እናንብብ። አብራችሁን ስለቆያችሁም በጣም አመሰግናለሁ። የሚቀጥለው ፕሮግራም በሰላም ያገናኘን እላለሁ። ኤልያስ በጣም ልክ የሚገርምሽ የድሮዋን ሀውለት አህመድ ኢትዮጵያ ቴሌቪዥን ላይ የማያትን አይነት ነገር ነው። በጣም ኢምፕሬሽኑ ነው ያመጣሽው። ኢንቶኔሽኑ ራሱ ሁሉ በጣም አሪፍ ነው። በድጋሚ እንግዲህ አንድ ጥሩ ነገር ነው ያስታወሽው። እኛ ስናድግ ሴቶች እንኳን መጽሐፍ ይዘው ሲሄዱ አለመያዝ ነበር የሚያሳፍረው። ታነባለች ሳይሆን ምን አይነት መጽሐፍ ታነባለች ነበር ጥያቄ። ሁል ጊዜ ነው የማወራው ይሄ እቺ እነ ጃክሊን ሱዛን ሃሮልድ ሮቢንስ ነው የምታነበው እነ ዶስቶቭስኪ እነ ምናምን እንኳን ታነብብ ነበር የሚባለው። ማንበቡማ ይነበብ ነበር። ምን አይነት ነበር? እና ያ ዘመን ዳግም እንዲመጣ እየተመኘን በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ የናሁ ቴሌቪዥን ዝግጅት ክፍል እንዲሁም ተመልካቾቻችንም ዶክተር ሀውለት አህመድን በክፍል 2 እስክንገናኝ ድረስ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ መልካም ጊዜ።